البشر لكم في الموت معتبر أليس الموت موئلنا فأين الخوف والحذر فأين الخوف والحذر رأينا الموت لا يبقي على أحد ولا يذر فإما روضة تزهو وإما القبر يستعر. بسم الله الرحمن الرحيم. الحمد لله الذي هدانا للإسلام وعلمنا القرآن خير الكلام وجعله نورا وحياة للقلوب وشفاء لما في الصدور. أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. وبعد، السلام عليكم ورحمة الله وبركاته. إن شاء الله أن يرغب بعد الله فقد بعد الله يتوسنا وقت لي عندهم ماستوسا ونقر حسن وسوء الختام بدعم أساس سابي ويمن دمو مهم كم يبالوت كدائج وست سو بالبت يدنيا هيوت وست بزوم الكام سراوشنم مدفو سراوشنم لايلي قيني چلال اندي بزو نگرو چني سرال بزو خيراتوش لايش كداد دمال نگر قن سنتو چاچنن وچ عرشا چن تستقاكلو لن ودا آخرا يمن نشيقا قرو ويمن دمو بمت بسرانا چو ملكام سراوشن عمرو لن يعني يسراو تشاتشن الملكام وطيت الله قارم من ناقين يوسنتو تشاتشنن بزون دموش تنانت عوال الصوف ينبرو زاري بيت كريستيان دجاف لي هونو يشلالو الله يزن لاتشو الله يدبقنا بزون دموش تنانت مدرك لا يدعوا يزو سيناقرو ينبرو دموش زاري كمسكي ركا يهونال بزو اهتو تشاتشن تنانت هجاب لبسو نبر زاري هجابات شونا ولكو ليهدو يشلال إلى آخر حد يبزو تشاتشن أحوال ويم يبزو أحوال የሚቀያየርበት ሁኔታ ላይ እንገኛለን ማለት ነው። ኢዘን እንግዲህ አሳሳቢው ነገር ምንድነው? ሰዎች ባሉበት አቋም ጠንክረው ወይም ደግሞ በሚፈልግባቸው ትእዛዝ ላይ ጸንተው መጨረሻቸው አምሮላቸው መሄድ የሁሉም ያኒ ጉጉት ወይም ደግሞ የሁሉም ዱዓ የሁሉም ያኒ ፍላጎት ሊሆን ይገባል። ፍላጎት ብቻ ሳይሆን የቻሉትን ስራ መስራትም ደግሞ የግድ ይለናል። ነብዩ ሰለላሁ ዐለይሂ ወሰለም አላህ ሱብሃነሁ ወተዓላ رسالاونا سيزو نبي يادرغو كملاكم زندقا مجرشاتشو ياساقاتشو مجرشاتشو ياساسباتشو مجرشاتشو ياسفراتشو نبرنا يبزو قزياتشو دعام دقمو مجرشاتشو ندي سمر اللاتشو نبر اللهم حسين ختامي يالو دعا يادرغو نبر رسوله صلوات الله عليه وسلم اللهم اجعل خير أمري آخره وخير عملي خواتمه وخير يومي يومي علقاك فيه يدهي يعني مجرشانا سمر اللين መልካም ቀን አንተ ጋር መገናኘበት መልካም መጨረሻ ያምሮበት መሄድበት ጊዜ አድርግልኝ ይያሉ የመጨረሻውን እድሜና የመጨረሻውን ጊዜ መልካም አድርግልኝ ይያሉ አላህ Subhanahu Ta'ala ንይጠይቁ ነበር ረሱሉ ሰለላሁ ዐለይሂ ወሰለም። ኢዘን እንግዲህ የሥራዎች ውጤት የሚታወቀው የሥራዎች መጨረሻ ማማር የሚለየው በሚሰሩ መልካም ሥራዎችና ወይም ደግሞ ውጤታቸው መጨረሻ ላይ ታይቶ ሰልፍ ነው። ለዚህ ነው ነብያችን ሰለላሁ ዐለይሂ ወሰለም انما الاعمال بالخواتم ይላሉ። የሥራዎች ውጤት የሚታወቀው በመጨረሻቸው ላይ ላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ዛሬ እንዳለው ሁሉም ተሰልፈዋል እዚህ ቦታ ላይ ሁሉም ብዙ ይላል። ምናልባት አንዱ ልክ ራሱ የጀነት ካርድ እንደያዘ ወይም ደግሞ የጀነት ብጣቃ እንደተሰጠው ሌላውን ሲያስወጣና ሲያስገባኝ የሚገኝበት ጊዜ ይኖራል። ወይም ደግሞ ሌላው እሱ ብቻ ሱኒ ሌላው ቢድዒ ሌላው ደግሞ ልክ እሱ ብቻ እስላም ሌላው ካፍር አድርጎ የሚያስብም ሰው ይኖራል። እንግዲህ ግን ይሄ ነገር መጨረሻችን ምን ሆነን እንሄዳለን? ማንኛችን ሙስሊም ማንኛችን ካፍር ነን እንዳለን ማንኛችን ሱኒ ማንኛችን ሙብተዲ ሆነን እንጓዛለን ማንኛችን ተስተካክለን ማንኛችን መንገር ስተን እንወጣለን የሚለው ነገር ግን አህም ወይም አሳሳቢ የሆነ ጉዳይ ይሆናል ማለት ነው። ኢዘን በዚህ ላይ ነው እንግዲህ ሱና ሲባል ወይም ደግሞ እኔ ሰለፊ እኔ ሱኒኝ ነኝ የሚለው ቃል ባሁን ሰዓት ላይ ልክ እንደ ታፔላ በየቦታው በትልልቁ ተጽፎ እንደምናያቸው ማስታወቂያዎች እየተለጠፈ ሰዎች ለጥፈውት የሚጓዙት አርማ ሆኗል። በአርማ ግን አይደለም። يقول الشاعر الإسلام إسلامي قطعمي سنقر من إلال كل يدعي وصلا بليلة وليلة لا تقر لهم بذاك إلال هلهم ليلة ينينات إلالو ليلة قنان دنيا شون ما تاك أشون ملالو هلهم إنيني سلف إلال السلف بريء منا سلف قن كنا بريء نبت وقت لا يدرس نبت نتال مكنياتهم سلف يعني ممسل سلف لممسل وموكر ويمدقمو نين بلو ما السب የነሱን ስራና መልካም ተግባሩ መከተል የነሱን ባህሪያና ስርዓታቸውን በማያዝ እንጂ እነሱን በማሰብና ስማቸውን ከፍ ያደረጉ የነሱን ተግባር ሳይከተል የሚሄድ ሰው يعني ይህ ሰው ዋጋ አይኖረውም ማለት ነው። እንግዲህ ወደ እንትኑ ስገባ
حسن وسوء الختام ما تشرشاتشن ما مارنا ما تشرشاتشن ما بلاشيتن بتملكته قدي بزوك زي نبياتشن صلوات الله عليه وسلم سلاموت سياوسو ويم سلاموت سيناقرو من انا يميارا قوت رسوله صلوات الله عليه وسلم موت سبال بزوك زي نياقاج انكت ماسفرارات سوچن ماشبر اللي مثلا نشلال ويم سلاموت سيوسا موت من نقرو نيال لماس جنك انا نيال لماس فراراتي مثلا نقر قل ليس كذلك قدهو يزينات هيد اللم نزيم لو نبياتشن صلوات الله عليه وسلم سلاموت هوسوسيلون اكسروا ذكر الموت حادما لذات لالو ሞትን ማስተዋወዝን አብዙት ለዛ አቋራጭ ሆኖን ሞት ከመትወዱት ከመታፈቅሩት ግምት ከመትሰጧቸው ብዙ ቦታ ከመትሰጧቸው ልቦቻችሁን ከከፈታችሁላቸው ሰዎች ሁሉ ተላያታችሁ ወይም ደግሞ ሳታስቡት ተቆርጣችሁ የምትሄዱበት ሀገር ነውና ማስተዋወዝን አብዙት ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ወጥን አስተዋውሱ ሲባል በአመት አንድ ጊዜ አይደለም፣ በወር አንድ ጊዜ አይደለም፣ በሳምንት አንድ ጊዜ አይደለም። እለት ከእለት ዮሚየን ከአእምሯችን ሊጠፋ እንዳይገባ ወይም ደግሞ ከአምሯችን ሳይወጣ እንድናስበው ነው ነብያችን ሰለላሁ ዐለይሂ ወሰለም የሚያሳስቡን። እናም ይሄም እንድነው ነገ ጧት ሞት አለብኝ ብሎ የሚል ሰው ነገሮች ሁሉ የተስተካከሉ ሐረካው ሰከናው እያንዳንዱ የህይወት እንቅስቃሴው ሁሉ ተቆጥቦና ተስተካክሎ እንዲሄድ ያደርጋዋል። ለምን ሞት አለብኝ የሚል ሰው ልቡን ወይም እግሩን ወይ ምላሱን ወይ እጁን እንደፈለገ ይዘረጋም፣ ነገሮችን ሁሉ በገደብ ያደርጋቸዋልና ማለት ነው። ኢዘን ከዚህ ጋር ተያይዘን ስንሄድ ነው እንግዲህ አላህ Subhanahu Ta'ala እንዳልኩት ነብያችን ስለሞት ሲያወሱ ሞት አስፈሪ አይደለምና ሐደፉ ሰዎችን ማስጨነቅ አይደለምና ሙተው መጨረሻቸው የሚያምርላቸው ሰዎች ነው መጀመሪያ የሚጀምሩት። ረሱል ሰለላሁ ዐለይሂ ወሰለም መጨረሻቸው ተስተካክሎላቸው የሚሄዱት ሰዎች ነው ረሱል ስለሞት ሲያነሱ የሚያወሷቸው ማለት ነው። እኛም ዛሬ ስንጀምር ምናየው ሁስነል ኺታም ኺታማቸው ያማረላቸው ሰዎች የሥራቸው መጨረሻ አምሮላቸው ከዱንያ ላይ የወጡ ሰዎችና መጨረሻቸው ተስተካክሎላቸው ከዚህ ዓለም የተሸጋገሩ ሰዎች ነው የምናየው። እንግዲህ አላህ Subhanahu Ta'ala መጨረሻቸውን ካሳመረላቸውና ተስተካክለው እንዲሄዱ ካደረጋቸው ሰዎች ውስጥ የመጀመሪያው ሰው አሽራፍ አልኸልቅላህ ሰለዋቱላሁ ዐለይሂ ወሰለም የዚህ উম্মት ታላቅ ሰው አላህ Subhanahu Ta'ala ከፈጠራቸው ፍጥረታቶች ሁሉ የተከበሩትና የተወደዱት ትልቅ ቦታ የተሰጣቸው የሸፋአተ الكبرى ባለቤት የሆኑት አላህ Subhanahu Ta'ala ለጉብኝትና ለዚያራ ያኒ ሰማይን የከፈተላቸው ያኒ ሲድረተ المنتحى ላይ ያወጣቸው ያነጋገራቸው የሆኑት ታላቅ መልእክተኛ ሰለዋቱ الله عليه وسلم በአቢ ወሆ ኡሚ ነብዩ ሰለዋቱ الله عليه وسلم ዱንያ ላይ በኖርባቸው ሐያት ዱንያ ላይ ባሳለፋቸው ጊዜዎች ሁሉ ምን ነበር እስቲያቃቸው ምን ነበር ጉጉታቸው ይሄ ሪሳላ ይሄ የእስልምና መልእክት ለሰው ዘር ደርሶ ለሰው ዘር ተላልፎ ሰዎች ሀያታቸው ከጨለማ ብርሃን ወጥቶ ወይም ወደ ተሻለ ሀያት ተሸጋግረው ማየት ነበር። ያንን ካደረጉ ያንን ሪሳላ ካስተላለፉ በኋላ اذا جاء نصر الله والفتح ورأيت الناس يدخلون في دين الله افواجا الله سبحانه وتعالى ندي الله فتح بمطاء غزي رداته بدرسه غزي ندي سوت بزو حنوت يهونو ودسل من الناس يغبو يمتايوبت وقت يمطال يزارينا يرغونا معناتنا በነብዩ ዘመን ብዙ ሀኖች ወደ እስልምና ገብተዋል። ዛሬ ግን ነገሩ ተለወጠና አይደለም ሰዎች ለናስገባ የገቡትን ለማስወጣቱን ዋልችኮላው ሩጫው ትግሉ የገባውን ሰው ስም እየለጠፉ ታፔል ላይ እየሰጡ ከመስጊድ እንዲወጣ ለማድረግ። ምክንያቱም ይሄ ሰፊዲን ለኛ ጠበበንና ሰፊው እንዲናጥበበነው እኛ ስላልበቃን ቦታው ሰዎችን ማልቀ ማስለቀቅ አለብን። ልክ እንደዛ ነው የተያዘው ዘመቻ። ለዚህ ነበር حجاج بن يوسف انقدي قاتل المسلمين بزو مسلموچن يچفچف يطور مري نو تاقالاچو چل سلا حجاج عند وطاتن يزو يانغلاتوا ليغلو يفلغنا هل انت كقران هل حفظت من القران شيء ايلوال كقران يحفظكو مئراف الله يلوال يعني هل خفت لديا هيلوال لما تفات فرح عند الله على فينا توسدو لتال يلال ملس وطام هيلنيا نبر لجو اي اني منه كقران በልብ ውስጥ ያስከው ነገር አለ ትንሽ የምታቀው በቃልህ የምታቀው ነገር አለ ሲለው አዎ ይለዋል። እስቲ ይቀራልኝ ሲለው ይሄንን አሁን የቀራሁትን አያት ይቀራለታል። اذا جاء نصر الله والفتح ورأيت الناس يخرجون في دين الله افواجا الى ሲለው نعم ዝም ወንድሜ ሊመልሰኝ ነው። ይሄንን አያት ቀራ። ይሄንን አያት ሲቀራ እንዴ ምን ነካለው يخرجون سيهون يدخلون انا يالو قران لا الله يوردو سيلو او بنبيو غزي يدخلون نبر بانته غزي جن يخرجون هنا لالو يغبوت يوطبت يالو غزي لا درسنا لالو بانته مكنيات سوت يوطلو كاسلام بنبيو غزي جن سوت ود اسلام بساچو سببنا بسحاباوچ مكنيات يميغوبت نبر بلو نبر يقرالت يوطات اذا
ብዙ እንዲወጣ የተደረገበት ያለበት ብዙ ከእስላም እንዲርቅ የሚሆንበት የተደረገበት ነብዩ የሪሳላ ከመለው ወይም ይሄን ሪሳላ ለሰው ዘር አድርሰው ለሰዎች አስተላልፈው አሽራፈል ኸልቅላህ ሰለላሁ ዐለይሂ ወሰለም ወደ አኺራ ሲሸጋገሩ በሊ ረፊቅ ለዓላ ያሉ እንግዲህ አላህ ሱብሓነሁ ወተዓላ አስመረጣቸው አላህ ሱብሓነሁ ወተዓላ እንዲመርጡ እድሉን ሰጣቸው ነብዩ ሰለላሁ ዐለይሂ ወሰለም አላህ ባሪያውን አስመረጠው በዱንያ ላይ መቆየትን ወይም ደግሞ ወደ አኺራ መሸጋገርን ባሪያውን الله غير مغنايتن مرطال رسول صلوات الله عليه وسلم ين قال سيناغرو مانم ياوقا النبرم مانم يتردا سو النبرم عند سو بيتشا تررتوال ين قال مسجد لاي نو خطبه ميادرغوت مسجد لاي نو ميناغروت صحاباوچ كله زم بالو بالساعه لاي ابو بكر الصديق تنستو فداك ابي فداك امي فداك مالي فداك نفسي يا رسول الله ناتي قدم الله فداي يهون له لانتم مسواتي يهونوا اباتي مسواتي يهون له نبرتي حبتي مسواتي يهون له نفسي مسواتي يهون الله يا رسول الله سيل صحاباوچ كرماچو منك ابو بكر الصديق نبيو يتناغرو ياقارطاچو حالسا من لمالت فلغو لو يالو سانغوراغرو نبيو مرس ستو يا ابو بكر الصديق يترداو نغر اندال سلاوقو نبيو صلى الله عليه وسلم سلا ابو بكر انداچ ملاش اندايسد كلهم سو بسلمنا لا ولا ولتا ولتاو ملسنلتال ابو بكر سيقرالو ابو بكر نبيوچن قال سيناغرو غبطاچوال الله ياسمرطو باريا نبيو اندهونو ترلتوال رضي الله عنه لنبيو فدا مهون مفلغو لنبيو نفساچو لما سالف فلغو نغرغن الله يشاؤنا الله يفلقوا نبيه يمرطوت دغمو كالله مغنايتن ودوال كالله مغنايتن فلقوالنا يمچرشا وقت درسه انغدي يا نبيه يمچرشا حيوت لاي سنغبا مناغنيو نغر الله نبيو صلوات الله عليه وسلم موت سخرات الله موت غرغر الله سوچين ياسچنقال يموتو سيلو ياسفرال لذي نو نبيو صلوات الله عليه وسلم ان للموت لسكرات موت سكرات الله الى الرسول صلى الله عليه وسلم نبيو سكرات تنتوباچو نبر الله يالاچو نغر كله اصدتواچو ليوسداچو سلافلغه كسنيو كان جمرو رسول صلى الله عليه وسلم بقي ان زيرو كتملسوبت راساچون هيلنيا راس متات كيازبت لت جمرو سونتاچو يچنانق نبر لا بيطمقاچو هيلنيا تكوسات يياازاچو نات ታችን አይሻ በውሃ ወይም ደሞ በቃ ውሃ አድርገው ጨርቅ እየነከሩ የነብዩ ፍቶች እንደሳት ሲቃጠሉ እርጥብ ጨርቅ ጭንቅላታቸው ላይ ይደረግላቸው ነበር ነገር ግን ከትኩሱ ኃይል የተነሳ ወይም ከትኩሳቱ ኃይል የተነሳ በቅጥበት ጨርቁን ያደርቀው ነበር እንዲህ ያሉ ነብዩ ሰለላሁ ዐለይሂ ወሰለም በመሃል አንድ ነገር ጠየቁ ረሱል ሰለላሁ ዐለይሂ ወሰለም እናታችን አይሻን ምን ብለው ጠየቋት ለአይሻ ሏት ቤታችን ምን ያህል ገንዘብ አለን ብለው ጠየቁ ረሱል ሰለላሁ ዐለይሂ ወሰለም ነብዩ ቤት የዚ উম্মা መሪ የዚ উম্মা አስተዳዳሪ የአላህ ኸይረኛ ኸልቅ የሆኑት ከፍጥረታት ሁሉ የተመረጡት እና ታላቁ ሰው ቤታቸው ስንት እንዳለ ሲጠይቁ የእናታችን አይሻ መልስ ምን ነበር ወላሂ ያ ረሱላህ እኛ ቤት ውስጥ 7 ዲርሃም እንጂ ሌላ ነገር የለም ይሏቸዋል 7 ብር ብቻ ነው ያለው ይሏቸዋል ነብዩ ቤት ውስጥ ኻዝና የለም ባንክ የተቀመጠ ንብረት የለም ለውርሻ የተዘጋጀ ሀብት የለም ሁሉ ነገር አልቋል ነብዩ በዱንያ ላይ ያሉ ለኸይር አስቀድመውታል የቀረችው ገንዘብ 7 ዲርሃም ብቻ ናት የዚህ ሰዓት ላይ ነብዩ ምን ነበር መልሳቸው ሰለላሁ ዐለይሂ ወሰለም ያ አኢሻ ፈተሰደቂ ቢሃ ቶሎ ብለሽ ሰደቃው ጨውላት እናታችን አኢሻን አላህ ሰራውን ይወድድላትና መርሐባ አለቻቸው ነብዩ ሰለላሁ ዐለይሂ ወሰለም ነብዩ ያኒ ይነቃሉ ራሳቸውን ይስታሉ ይነቁ ራሳቸውን እየሳቱ ነበርና ራሳቸውን ስተው ትንሽ ቆይተው ነቁ ሲነቁ ነብዩ የጠየቁት የመጀመሪያ ጥያቄ ምንድነው ያ አኢሻ هل تصدقت بها ገንዘቡን ሰደቃ ሰጠሽው ለሰደቃ አዋልሽው ሲሏት እናታችን አኢሻ መልሷ ምን ነበር لا يا رسول الله انساني شغل مرضك يعني تبشتاه ሁኔታ ወይም ደግሞ የበሽታው አህዋል አስረሳኝና ሰደቃን ሰጠሁትም ያንቱን ሁኔታ የተከታተልኩ ስትላቸው ነብዩ ሰለላሁ ዐለይሂ ወሰለም አለቀሱ ሰለላሁ ዐለይሂ ወሰለም كيف يلقى محمد ربه في بيته 7 دراهم ነበር ያሉት ነብዩ መሐመድ ጌታው ጋር እንዴት ሊገናኝ ነው ቤቱ 7 ብርን አስቀምጣሉ ረሱል ሰለላሁ ዐለይሂ ወሰለም ፈክሩ ነብዩ አስጨነቃቸው አስፈራቸው አሳሰባቸው አላህ ፊት 7 ብር ይገናኝ አላህ ምን ሊለይ ነው ለምንድነው ያስቀምጥከው ቢለይ ለምንድነው ምላዋሉ ረሱል ሰለላሁ ዐለይሂ ወሰለም ነብዩ ለነገ የሚያውሉት ለነገ የሚያስቀምጡት ለነገ የሚያዘጋጁት ነገር አልነበረም ይሆነ ግን ነብዩ ሰለላሁ ዐለይሂ ወሰለም ወደው ፈልገው ተደስተው በሊ ረፊቅ ለዓላ ያሉ ምርጫው ተሰጥቷቸው ዱንያ መቆየትን ትፈልጋለ ወደ አኺራ መሸጋገርን ተብለው በሊ ረፊቅ ለዓላ ላ ወደ መልካም ወዳጅን ወደ መልካም ጌታ ጋር መሸጋገርን እንፈልጋለሁ ብለው ነብዩ ሰለላሁ ዐለይሂ ወሰለም ተወፈ ሞቱ የነብዩ ሞት በማህበረሰብ ውስጥ የፈጠረው ትልቅ ገጽታ ወይም ደግሞ ያሳደረው ትልቅ ተጽዕኖ የሚታወቅ ታሪክ ነው እዚህ ላይ የምንወስደው ወይም ደግሞ የምንማረው ነገር ይኖራል ነብዩ ሰለላሁ ዐለይሂ ወሰለም
اسلمنا لسيتوش كسطو كبر اسلمنا لسيتوش كسطو درجه اسلمنا لسيتوش كسطو تلك بوت انصار سنملكت نبي صلوات الله عليه وسلم معركه لا يطرنت لا الموتم نبي صلوات الله عليه وسلم بسوجه تغلوا الموتم نبي صلى الله عليه وسلم بريلوش مسل نغروش كدنيا التشغاغرو نبي صلوات الله عليه وسلم يموتوت اناتاچن عائشه تافا لا تغدفو نو تملكتو الرسول صلى الله عليه وسلم بدنيا لا يودروت سو خديجان بدنيا لا يفكروا سيت عائشه نبي صلوات الله عليه وسلم የሚወዷት የሚያፈቅሯት ሴት ታፋላይ ሸሂድ ሆኖ ረሱል ሰለላሁ ዐለይሂ ወሰለም እዘን የሴት ልጅ ትልቅነት የሴት ልጅ ክብር የሴት ልጅ ትልቅ ቦታ ነብዩን የመጀመሪያ እስልምና ጋር የነበረችው እናታችን ኸዲጃ መጨረሻ ሞትባት ሴት እናታችን አይሻ ረዲየላሁ ዐንሁ ጀሚአን እዘን ነብዩ ወደውት መጨረሻቸው አምሮላቸው ወደ አኺራ ተሸጋገሩ በመቀጠል አላህ መጨረሻቸውን ያማረላቸው ሰዎችን ስንመለከት ሰይድና አቡበከር ሲዲቅ የነብዩ ምትክ የነበሩት የነብዩ ወዳጅ የነበሩት የነብዩ አፍቃሪ የነበሩት ለነብዩ ሲሉ ለእስልምና ሲሉ ሀያታቸውን ገንዘባቸውን ንብረታቸውን ሁሉ ነገራቸውን ያሰለፉት ሰይድና አቡበከር ሲዲቅ ነበሩ እንግዲህ ከነብይ ቀጥሎ ያለው ደረጃ አቡበከር ሲዲቅ ደረጃ ነው الله من النبيين والصديقين والشهداء ከነብይ ቀጥሎ ያለው የሲዲቅ ደረጃ ነው ሲዲቅ የሚለው የመጀመሪያ ማዕረግ የተሰጠው ለሰይድና አቡበከር ሲዲቅ ነውና ረዲየላሁ ዐንሁ ሰይድና አቡበከር ሲዲቅ በዱንያ ላይ ያሉ የሰሯቸው መልካም ስራዎች በዱንያ ላይ ያሉ እስልምና የዋሏቸው ውለታዎች በዱንያ ላይ ያበረከቷቸው አስተዋጽኦችና ማንነታቸውን ከፍለው ያለፉባቸው ነገሮች አላህ ሱብሃነሁ ወተዓላ ባህሪያው ለሰራው መልካም ስራ እንዲህ ምጥል ወይም ደግሞ ሜዳ ላይ የሚተው ጌታ አይደለምና የአቡበከርን መጨረሻ አሰምሮላቸው ነበር ያለፉት ሰይድና አቡበከር ሲዲቅና ነብዩ ሰለላሁ ዐለይሂ ወሰለም ሀያታቸው ተቀራራቢ ተመሳሳይ ነው ብዙ ነገራቸው ይመሳሰላል ነብዩና አቡበከር ሲዲቅ እድሜያቸው ተመሳሳይ ነው ነብዩ አቡበከርም በእድሜ 2 አመት ይበልጡታል ግን ነብዩ በህይወታቸው ጣዖት ተገዝተው አያቁም አቡበከርም ጣዖት አልተገዙም ነብዩ በህይወታቸው በጃሂልያም ኸምር አልጠጡም አቡበከርም ኸምር አልጠጡም እንዲሁም ደግሞ ነብዩ የሞቱት በ63 አመታቸው ነው አቡበከር የሞቱት በ63 አመታቸው ነው ነብዩ የሞቱት በበሽታ ነው አቡበከርም የሞቱት በበሽታ ነው ነብዩ የሞቱት ሰኞ ዕለት ነው አቡበከር ሲዲቅም የሞቱት ሰኞ ዕለት ነው ረዲየላሁ ዐንሁም ጀሚአን አላህ በዱንያ ላይ የነበራቸውን ፍቅር በዱንያ ላይ የነበራቸውን መሐባ በዱንያ ላይ የነበራቸውን መልካም ግንኙነት ከዱንያም ሲወጡ ተመሳሳይ አድርጎ ነው ያስተራቸው ለዚህ ነው ነብዩ የኡሁድ ጦርነት ላይ ኡሁድ ተራራ ላይ ቆመው ምንድን ነበር ያሉት اسمت يا عهود عهود ترارا دمت السماء سينقسقس انت عهود ترغاغالو رسول الله صلى الله عليه وسلم هذا جبل من الجنه ايه جنه ترارا نو يودنا لنودوالنا على الرسول صلى الله عليه وسلم نبيون ترارام غوزا هلم يافقراچو نبر انكون سو قرتو اذا من نبر يالوت يا يا نبيو اغراچو معرف يا صحابوچ مغر معرف تسنتوت دمت السماء ويمينقسقس نبر انت عهود ارغا ترغاغا اتنقسقس بلايه لاي يا الله ملكتنيا رسول الله قالو بلايه لاي صديق قال له الرسول صلى الله عليه وسلم بلال لاي شهداءوچ الله الرسول ملكتنياو ابو بكر شهداءوچ ابو بكر عمر عثمان عمر عثمان علي بلاه لاي الله الرسول صلى الله عليه وسلم بلن يا ابو بكر حيات اندي نو بلن مناناسو بزيچ اچير ساعات لاي الاسلامنا يوالوتنا يسروتن سرا گلصن منا بقاو ايدلم نگرگن ابو بكر صديق كمانن بلاي درجاچو تلك مهونن نبياچن صلوات الله عليه وسلم ما يا ابو بكر ايمان بعند ميزان لاي بيقمت يا نبي امته امان بعند ميزان لاي بيقمت يا ابو بكر ايمان يا دفال يالوت بقي نو يزي امه كله ايمان ابو بكر المودادر ايچلم ابو بكر عند رزم قطن يالو نهيف الجسم طول القامه رزم قطن يالو عند گلسب ناچو نگرگين ايماناچو يا نبي امته اسكيوم القيامه درس يالون امته كله ايمان يميا دفا ايمان نبراچو رضي الله نبي من ينبر ما سبقكم ابو بكر بكثره الصلاه ولا بكثره الصيام ولكن سبقكم بشيء وقر في قلب به النبي رسول الله صلى الله عليه وسلم ابو بكر ان انت بسولات بذات ادلم بدرجه يبلطاچو ابو بكر ان انت بصوم بذات ادلم يبلطاچو ابو بكر بحديث درجه انكون بزو حديث ياورو صحابه ايدلم نبيو غار 23 عامت ينورو انجي 150 ما يتقو حديثوچنا ياوروت بسمنا تاريخ لاي سوى حديثوچ كا ابو بكر يتزغبوت اذا نغرغن باند نغر بلطاچو لبو لاي بارفچ انديت نغر بلطاچو يلالو ياچي انديت نغر مندن نبرج حب الحق حقني ودال يلالو رسول الله صلوات الله عليه وسلم لحق استسلام اللهچوم ጀግንነታቸው ቸርነታቸው በእያንዳንዱ ህይወት እንቅስቃሴያቸው ላይ ይገለጽ ነበር ለሐቅ የነበራቸው ፍቅር ነብዩ ሰለላሁ ዐለይሂ ወሰለም ኢስራ ወልሚዕራጅ ወጥተው ሲመለሱ ወይም ደግሞ አምላካዊ ጉብኝት ጉዟቸውን ባደረጉበት ጊዜ ሲመጡ ሱሐባዎችን ነገሯቸው አሊ والله አልተቀበልንም ይላል
من نبر يتقبلوا يمجمره صادق سو أو بكر نبر نبي قالوا نعم إذا قال صدق نبي قالوا صدق والأونة تناقر على نبره سيدنا أبو بكر صديق بهلهم ميوت كفر نبي يوني النبر صلى الله عليه وسلم والله عندن سود أسلم النعل تراهتم لا سببات اندين الملكة عليه بهون نجي إلا أبا بكر إلى أبو بكر سكرني على الرسول صلى الله عليه وسلم أبو بكر النجار تقبل الله سلام جلتنا إسلام جنزب يفلقان يا الله حبتني أوت على سيدنا أبو بكر صديق عندك الناس كروا لنا جيم لو نجار إلا اسلمنا بترلك ادغا سيغالت نبيو كموت وحالا يتلايو اسلمنا طلاتوش ينسو بزي نبي ني بلو سنسا بزي ماني الزكاه سيمطو بزي حروب الردة سيفطر والله لا ينقص الاسلام انا حي النبر يا ابو بكر مرس اني بهوتي يالو اسلمنا غدو لا يدرسبتم نبر يالو ترسول ابو بكر صديق رضي الله عند ابو بكر صديق يا 61 عامت شماغلي بحياتي يالو اسلمنا غدو لا درسبتم لذيهم تالاك مسكر سيدنا عمر يا مدينه استداداري نبروا ابو بكر مرين الزمن مدينه لا امت كارات ورا استدار ادرو عمر منالو يا خليفه رسول الله اريد عفاء من السلطه كسلطان من نسات فلقالو قالو عمر كاستداداري نتاچو لينسو فلقو يزي ساعه لاي يا ابو بكر منس من نبره اني مشقه انقضاء طلبت العفاء يا عمر راشو سوكي يتكراكرو يتكاسسو ارسبرس ودالو النجر است يجبوا استجروه لو كل كسلطان ما وجد يفلقوا قالوا لا يا خليفه رسول الله ايدلم انتو يا نبي متكلواچو الذين سوچ يا اللهن حق اوقوال يا نبياچون حق اوقوال يا وندموچاچون حق اوقوال لالو سيتامن يطيقوتان سيتشجر يردوتان باسفلغو وقت كغونو يقوملوتان والله يا خليفه رسول الله عند امات كاراتور ياكل مدينه لا يستتدر عند سو تكاسوال متابنيو مالو سيدنا عمر رضي الله عنه اذا الذي راساچو اميرناچونا امير ياسفلغاچوم للذي سوچ امير هوني الله فيت متطيق الفلغم نبرالو سيدنا عمر رضي الله عنه فكروا يا اخوان بعامت وسط يميكاسس يميطالا شجر ميفطر سوال نبرم اينو يا ابو بكر خلافه زمن ولت عامت كسوست ورا استتدروا بولت عامت كسوست ورا استتدر زمناچو غزي وسط كن فته عدل المسلموتش بلايمت تنصباركوبت يالفهبت غزي نبر موت هايقرمنا موتاچو درس سيدنا ابو بكر صديق موتاچو لا اسم ملكت ابو بكر تامو ليموتو سيلو انغدي ابو بكر بحياتاچو حكمنا ادرغوا ياقوم راساچون يمياكموت بسوره الفاتحه بتشانو መጨረሻ በሽታቸው ሲጠነክር ሐኪም እናንጣለ ሲሏቸው ሐኪሙን ያሳመመኛሉ ሐኪሙ ምን አለ ሲሏቸው የፈለኩትን ሰራለሁ ብሎኛል አለ አላህ Subhanahu Wa Ta'ala ነው ሐኪሙ እዘን ሐኪሙን ማስፈልገው ማሉ እናታችን አይሻ ሰይድና አቡበክር ሲዲቅ ሲደክሙ በሽታው ሲጠነክርባቸው ምን ነበር መልሳቸው ያደረጉት እናታችን አይሻ መልስ ሽዕር ገጠሙ ወይም ደሞ ስለሞት የሚናገር አብያተ ሻር የግጥም ቤቶችን መጡ እናታችን አይሻ ነገር ግን سيدنا ابو بكر صديق ملاشاچون ستو لا تقول يا عائشه هكذا عائشه اهو يغطم وقت አይደለም غطم አትግጠሚ غطم የሚገጠምበት ጊዜ አይደለም ነገር ግን موت በገጠ ለመጣ ጊዜ አንተ የምትሸሽ የምታመልጥ አይደለህም የሚለውን የቁርአን ምዕራፍ ቅሪ ሁላችንም ወደዛው ነው ተመልከቱ سيدنا ابو بكر صديق የሞቱ ነው አምር بالمعروف نهي عن المنكر قلنا لاقوم رضي الله عنه ስለخير ማመላከት ስለመጥፎ መከልከልነ ሰዎችን በጥሩ ማዘዝ በመልካም ላይ መገኘታቸውን አላቆም لحظه ተመው لحظة وفاتي بزاج بمينو تبات كسبة تنكوان خير تناقرو الله قال لي أقربات شيء مجل انسانا سرطون ببري اللفوت بزيه ألفه وبكر صديق الله سرات شون لله شونم بسوستن يا درجة الله عما ما تحشون كسامر الله شو سو شوست ويم قلتن يا مسلموش خليفة ينبروت سيدنا عمر بن الخطاب رضي الله عنه سلا عمر سينقر كلاتكم زوتك اللهچو بس لمنا يا مجمريو امير المؤمنين ميبالو صيام يتسطاو لعمر نو ابو بكر خليفه رسول الله بمبال يتوقعلو يا مسلموش خليفه يا نبي متك بمبال يتوقعلو امير المؤمنين ميلو صيام يكن بمجمريا بس لمنا تاريخ لا يتسطاو لعمر بن الخطاب رضي الله عنه نو عمر مسلموچن سيسرو مسلموچن سياستادرو بمرباچو 10 ور 10 عامت ك6 وراتوچ يست 3 نغر اكاتو 3 نغر اموالتو سوچ مرتوال اسم عدل رحمه شجاعه يا عمر لي بحري بزي نبر ثلاث نغرا مالته مدرن يمرو سو عند عمر نبرو اسم فتح نبراچو ازنت نبراچو جغننت نبراچو سيدنا عمر رضي الله عنه كلهم بحرياتوج بسيدنا عمر استايتو بسيدنا عمر حياته لا تكستو تغلصو يالفوناچو عمر بحياتاچو سينورو انغدي نبيو بزو رولاچوال نبيو بزو تناغرلولاچوال لك لا ابو بكر اندزا اندال له كله لعمرن بزو بلاوتال سيدنا عمر عند غزي نبيو صلى الله عليه وسلم من علاچو يا رسول الله فقد لنيني عمره لهدنا والاچو
ዑምራ ሊሄድ ነው ፍቀድልኝ ሲላቸው ነብዩ ምን ነበር ያሉ ሰላተ ወሰለም ዑመር ዑምራውን ፈቅደንልሃል ነገር ግን አደራህን ላ ተንሳና ቢሷሊህ ዱዓኢክ ነበር ያሉት በሷሊህ ዱዓህ እንዳትረሳን አሉት ረሱል ሰለላሁ ዐለይሂ ወሰለም ነብዩ የዑመርን ሷሊህ ዱዓ ተመኝተውለታል ሰለላሁ ዐለይሂ ወሰለም ከዚህ በላይ እንግዲህ ለዑመር ደረጃ መናገር ስለ ዑመር ትልቅነት መግለጽ ያስፈልጋ ይሆናል በያላምንም እዘን ዑመር ይሄንን እስልምናን ትልቅ hayat ዑመር የመሩበት ዘመን ሸይጣን ታስሮበታል ተብሎ ይታመናል ሰይድና አብዱላህ ኢብኑ መስዑድ والله ዑመር ባስተዳደሩበት ዘመን ሸይጣን ምንም አይን ኃይል የለውም በያምናለሁ ነበር ዑመር ሲሞቱ የተገለጸው ነገር ምን ነበር ዑመር ሲሞቱ አንድ ሴት ጸጉሯን ገልጣ በከተማ ላይ ትሮጥ ነበር ይባላል ሸይጣን ተፈታ ያለች ትጮህ ነበር ለምንድን ነው ነብዩ اذا سلك عمر فجا فسلك الشيطان غير فج عمر الى له عمر بقني كمطى شيطان منجر صبره يهدان يا له رسول الله صلى الله عليه وسلم كنبي امه شيطان ما يقربوا شيطان ما يتقوا شيطان ببوته ما يدرس له سو عمر بቻ ነበር اذا يهتلك درجه ويهتلك كبر يتسطاو نو يسرعوا ملكام سرا ينو بلا ننسته من زلقوا نجر አይደለም ወይም ደሞ ينو بلا ነውስተን የምንበቃው አይደለም በዚች በተወሰነች ሰዓት ውስጥ ነገር ግን عمر ሲሞቱ አማማታቸው እንዴት ነው ሄዱ እንግዲህ ያኒ የሰሩት መልካም ስራ እንዴት አይነት ሞት ሰጣቸው ሰይድና ዑመር እንደምታውቁት ነብዩ እንግዲህ ሸሂድ ብለው የገለጿቸው አንዱ ሰውሳቸው ናቸው በሰው እጅ ነው የተገደሉት ሰይድና ዑመር የተገደሉት ሱብሂ ሶላትን ያሰገዱ ባሉበት ሰዓት ላይ ነው የገደላቸው አቡል ኡልዓል መጁሲ የሚባል አቡል ኡልዓል መጁሲ ልክ ሶላት حرمው ሱብሂ ሶላትን እንደሐረሙ ያኒ ሰይድና ዑመር ከፊት ለፊት መጋረጃውን ከፍቶ ኸንጀር በሚባል ሁለት ስለት ባለው መሳሪያ 6 ወይም 9 ቦታ ወጋቸው ይባላል ሰይድና ዑመር لك الله اكبر بلو تحريم اندارغو تكبيره الاحرام اندادرغو مالتنا سيدنا عمر بذا ساعه لاي صلاتو اللي يسجدو فلغو غنال تشالو وغو بطام حيلنيا نبر ليقرو فلغو التشالوم ليقرو فلغو التشالوم بزي ماكل بطام متو سلطنا باچو راساچون ستودقو صحابوش غرا غبطوچوال عمر حرمه القران ايقرب عمر تكبيره الاحرام اسمتوا القران دمصغن يلم عند شجر اند تفطر اوقو بزيهم من دتبالو سيدنا عمر رضي الله عنه شهيد هونو توفي وين ودقو سي ودقو سيدنا عبد الرحمن بن عوف الله سراچو اندلاچونا عند المجا تشاغرو يا سيدنا عمر امبوتا يزو صلاه اسجدوا بعجاج القران مرف ان انزلناه لنا ان اعطينا انكرتو صلاه اسجدوا صلاه كتسجد بحالا سيدنا عمر انا نسواچو راساچون ستوال بيتاچو وسدواچو بيتاچو وسدواچو بيت سي وسدواچو ረፋድ ላይ ነው የነቁት ሰይድና ዑመር ፀሐይ ወጣ ብሎ ነው የነቁት ይባላል ሲነቁ የመጀመሪያ ጥያቄያቸው ምን ነበር ሰይድና ዑመር አላህ ስራቸውን ይወደድላቸውና መጀመሪያ የጠየቁት ጥያቄ ታኒ ሐል ሰለ الناس ነበር ሰዎች ሶላት ሰገዱ አሉ ሰይድና ዑመር رضی الله عنه فكروا የሚያስጨንቃቸው የኡማ ጭንቀት ነው የሚያሳስባቸው የኡማው ጭንቀት ነው እንጂ የራሳቸው ጉዳይ አይደለም የሚያስጨንቃቸው ሰዎች ሱብሂን ሰግደዋል በዑመር ምክንያት ሶላት ተስተጓጉሎ እንዳይሆን በዑመር ሞት ምክንያት ሶላት ሳይሰገድ ቀርቶ እንዳይሆን የመጀመሪያ ጥያቄያቸው የነበር ሰዎች ሰገዱ አሉ አዎ ሰግደዋል አላቸው ከዛ ቀጥለው ነው ዑመር የጠየቁት ማን الذي قتلني አሉ ማን ነው የገደለኝ አሉ ሰይድና ዑመር قتلك ابو الولع المجوس አሏቸው ابو الولع المجوس ነው يوقف سلواتشو الحمد لله الذي قتلني رجل لم يسجد سجدة لله سبحانه وتعالى لا الله مسقنا يقبو عندك زين كوان قنبارون لا الله سجود على سنكاسة وسلا قدلن يالو سيدنا عمر لمن من البات مسلم يوان سيدنا عمر أو فريلتنا مالتنا يا إخوة الإيمان مسلم بساتشو دم ديتأيك بساتشو مكنات الله في تنكم يمي فلقوا سؤال لبرهم سيدنا عمر الله سلاتشو دل الله شونا عندي هنا سيدنا عمر ودكو انجري سيدنا عمر تامو በሽታው እየጠነከረ መጣ መጣ ደሙ በጣም ይፈሳቸው ጀመር ረፋድ ላይ ሰይድና ዑመርን ወተት አጠጧቸው ወተት ሲያጠጧቸው በዚህ እንብርታቸው አካባቢ ተወጉት ውግ ኃይለኛ ነበርና ወተትና ደም ተቀላቅሎ ይፈስ ጀመር ከሰይድና ዑመር ሰውነት ውስጥ ነገሩን በጠና ሲያውቁት ሐኪም ጠሩ ሐኪም ሲያስጠሩ የመጣው ሐኪም ትንሽ የለበሰው ልብስ ረጅም ነበር ከቁርጭምጭሚቱ በታች ወርዷል የሙስሊም ልብስ እንግዲህ ከቁርጭምጭሚት በላይ መሆን አለበት ሰይድና ዑመር ሊሞቱ ይያሉ አመር بالمعروف نهي عن المنكر يا رجل لوت انقى لثوبك واتقى لربك ملبسه لك ادرجلت لجيتها فراچا ينورها له سيدنا عمر يا اخوان دمنا وتتقلقلو كسونتاچو يفسسه امر بالمعروف نهي عن المنكر لقكم عمر ايه تناغروت كذا በኋላ متى سيدنا عمر አልሚ ኢብኑ አባስ መጣላቸው ኢብኑ አባስ መጣና ሰይድና ዑመር ያለክሳሉ ወይም ደሞ የለክሶ ድምጽ ያሰማሉ አብሽር ያ ዑመር አላቸው ማተ ረሱልላህ ወራድን አንክ ወማተ ኸሊፈተ ረሱልላህ አቡበከር ወራድን አንክ فابشر بالجنة አላቸው ነብዩ ወደው ሞቱ ነብዩ አፍቀረው ሞቱ
አቡ በከር ወደው ሞቱ አኒ አብሽር ቢልጀና አሏቸው በጀነት አብሽር ስሏቸው ያብነ አባስ ሌላ ነገር አልፈልግም እቺን ቃል ብቻ ድገምልኝ ይሉ ነበር ሰይድና ዑመር አሁንም ነገሩ በረታ ሰይድና ዑመር ወደ ሞት እየተጠጉ እንደሆነ ሲያቆጥ ምን አሉ ደይን አለባቸው ሰይድና ዑመር 30 ሺህ ዲናር ደይን እዳ ነበረባቸው ለቤት ንብረታቸው ያሉት ቤት የገነቡበት ቤታቸውን ቁስ ያማሉበት ወይም ደግሞ ለቤቶቻቸው ያዋሉት አልነበረም ላ والله የሰይድና ዑመር ቤት የሚታወቅ ነው ባዶ ነበር ሀያታቸውን ያሳለፉት የሚቀይሩት እንኳን ልብስ ሳይኖራቸው ነው ሰይድና ዑመር አብዱላህ ኢብኑ አምር ኢብኑ አልአስ ሲናገር ምን ይላል አንድ ጊዜ አንድ ቀን ጁሙዓ ሶላት ኹጥባ ሰይድና ዑመር ዘግይተው መጡ ይላል ሶላት ኹጥባ ላይ ዘግይተው መጡና ሚንበር ላይ ወጥተው የመጀመሪያ የተናገሩት ነገር ምን ነበር ሰይድና ዑመር ሳሚሁን ያሉ ይቅርታ አድርጉልኝ ሰዓት ዘገየሁባችሁ والله ያለ ልብስ አንድ ልብስ ነው እሱን ልብስ ለጁሙዓ ብያጥበው ሳይደርቅ ሊቀርቶ ነው የዘገየሁት አሉ ሰይድና ዑመር ረዲየላሁ ዐንሁ እሱንም ስመለከተ ይላል አምር ኢብኑ አልዓስ 13 ቦታ በቆዳና በጨርቅ የተጣፈ ነበር ይላል አላህ ስራቸው እንድላቸው ነው ዑመር ለሐያታቸው ለቤታቸው አይደለም ያደረጉት ፈሪ ነበሩ ገንዘብ ካገኙ ወዲያውኑ ለኸይር ስራ ያውሉታል ገንዘብ ካገኙ ወዲያው ለኸይር ይሰጡታል አንድ ጊዜ ዑመር መስጊድ ላይ ቆመው አንድ ሰው መጣላቸው ምን አላቸው አራቢ ነው የገጠር ሰው ነው የገጠር ሰዎች አንድ ነገር ሲገልጹ በግጥም ነውና ምን አላቸው ያ ዑመር አልኸይር ጁዚተ አልጀና እክሱል በናቲ ወኡመሁና እክሲሙ ቢላሂ ላተፍዓለና አላቸው አንተ ኸይረኛ ዑመር ሆይ አላቸው ሰይድና ዑመርን اغسل بناتي وامهن سيت لجوچننا ميستين ميلبسوت اتوالنا البساچو قالوت اقسم بالله لا تفعلن بالله من الله دغمو اندمتارغو ترغطنيا نيلاچوال سيدنا عمر ايهن سيلاچو سيدنا عمر بالا رغس سالاچو بالا رغس سيلوت لعمد ين الى بيتي ود بيتي يدالو حالاچو ود بيتي كيد كس من يكتلال سيلاچو يوم القيامه يجنن سوچ ود جنت يجحنم سوچ ود جحنم سيبال ياو متاغنيون تاغنيال سيلاچو አለቀሱ ሰይድና ዑመር ረዲየላሁ ዐንሁ ቀጥታ ወዴት ነው የሮጡት ወደ ቤታቸው ሄዱና ቤት ልብስ ካላችሁ ብለው ጠየቁ ቤት ውስጥ ትርፍ ልብስ የለም ቁም ሳጥን የለም ሻንጣ የለም የተቀመጠ ልብስ የለም ሁሉም ያለው አንዳንድ ልብስ ነው ቤቱም ውስጥ ያለው ሰው ሰይድና ዑመር ያላቸው መጡ ተንደርድረው መጡና ምን አደረጉ የለበሱትን ድርዕ ከላይ ካብቸውን አወለቁና ምናልባት የጀነት ሰዎች ወደ ጀነት የጀሀነም ሰዎች ወደ ጀሀነም ሲባል አላህ ከጀነቶቹ ቢያረገ ነበር ሰይድና ዑመር አላህ ስራቸው እንደለቱና እንኳን አይደለም ሌላውን ሰው ايه جدلاچو ابو الاول المجوسا عمر نفقا يمادرغولت سو نبر بميغرم هنيتا عمر جنزب ميسطوت سو نبر ميردوت سو نبر جن سيدنا عمر انجدلاچو اذا دين አለባቸው عمر دين አለብኝ ለሙስሊሞች የዋሉት دين ነው ለሙስሊሞች ለችግር ጊዜ ያወጡት ገንዘብ ነው ማን ነው ይሄን دين የሚከፍለው ሲሉ سيدنا عمر ሲጠይቁ የዑመر ቤተሰቦች ተነስተው እኛ እንከፍላለን አሉ አልহামዱሊላህ አሉ سيدنا عمر الله ስራቸው እንድላቸውና ቀጥሎ እንግዲህ سيدنا عمر አሁንም ሞት እንደቀረበ ሳቁ ቀጥሎ የጠየቁት ነገር ምንድነበር እናታችን አይሻ ላይ መልእክት ላኩ ለምን ነብዩ ሰለላሁ ዐለይሂ ወሰለም የተቀበሩት እናታችን አይሻ ቤት ወይም እናታችን አይሻ ፍራሽ ላይ ወይም እናታችን አይሻ መኝታ ላይ ነው እዛው ሞቱበት ለምን ነብይ ከሞተበት ቦታ ስለማይንቀሳቀስ እዛው እንዲቀበሩ ተደርጓል ቀጥሎ ሰይድና አቡበከር ሲዲቅ ሲሞቱ ከነብዩ ሰለላሁ ዐለይሂ ወሰለም ጎን ነው አቡበከር የተቀበሩት እናታችን አይሻ ምን ብለው ተናግረው ነበር والله ይላሉ እናታችን አይሻ ካባቲና ከባሊጉን እንድትቀብሩ ብሎ ወስያ ተናግረዋል ዑመር ይሚያቃሉ ሞት ሲመጣባቸው አይሻ ላኩባቸው ያ አይሻ ምናልባት ብትፈቅጂ ምናልባት እሺ ብትይ ከጓደኞቿ አጠገብ ቢቀበር ከአቡበከርና ከነብዩ አጠገብ ቢቀበር ብትፈቅጂልኝ ብላችሁ ጠይቁልኝ አሩ ዑመር ረዲየላሁ ዐንሁ ዑመር ሱሐባዎችን ቀብር ቦታ ሲያስፈቅዱ ሲልኩ ግን ምን ነበር ያሉት አይሻን ሂዳችሁ ስትነግሯት አደራችሁን አሚር አልሙእሚኒን ብለሽ እንዳትሏት አሚር አልሙእሚን ከተባለች ትእዛዝ ነው ብላ የአሚር ትእዛዝ ለማክበር ብላ እንዳታደርገው ዑመር ነው ብላችሁ በሏት ነበር ያሉት ሰይድና ዑመር እናታችን አይሻ መልእክት ሲደርሳቸው والله يا عمر አገኘሁህ ነው ያሉት ዛሬ አገኘሁህ ላንተ ኸይር መዋል የምፈልገው ነገር ነበር ይዘን ቦታዬን አሰልፌ ላንተ ሰጥቻለሁ አላቸው ሰይድና ዑመር ተደሰቱ የኸበር ሲመጣላቸው ለሁለተኛም ጊዜ አረጋገጡ ይባላል ይዘን መጨረሻ ላይ የተከሰተው ነገር ምንድነው መጨረሻ ላይ የታየው ነገር ዑመር ሞቱ የመጨረሻ ሲቀርባቸው ምን አሉ اجعلوا خدي في التراب ነበር የዑመር قول يعني ከተኙበት ፍራሽ ላይ አንዲያነሷቸው ጠየቁ አንስታቹ ጉንጨን አፈር ላይ አስተኙታሉ ረሱል ሰይድና ዑመር لعل رب عمر
يرحم عمر نبر له سيدنا عمر رضي الله عنه من البات يا عمر جيت على عمر بيازنلت كفراش انسنا غنچنا فر لا يستنيو تعالوا سيدنا عمر رضي الله عنه عمر سكتوال عمر فرتوال الله هيمرني ميمت شنقس بلباچو وسط ادروال فكروا انجدي انذا يتللك سوچ بوتا درجه من اندنبر لمچرشاچو لحسن الختاماچو من يحل يتنقو اندنبر يمساينن اذا بزيو سيدنا عمر ود اخرى تشاغرو ويموتو በሶስተኛ ወይም በአራተኛ ደረጃ አላህ አማማታቸውን ከሰመረላቸው ሰዎች አሁንም የነብዩ ምትክ የነበሩት የሙስሊሞች ሙአሚን አልሙእሚን የነበሩት ሶስተኛው ኸሊፋ ሰይድና ዑስማን ኢብኑ አፋን ናቸው። ሰይድና ዑመር 10 አመት ከ6 ወር አስተዳደረው አለፉ። ሰይድና ዑስማን ኢብኑ አፋን 12 አመታቶችን የሙስሊሞችን የመሩት አሚር አልሙእሚን ነው። ሰይድና ዑስማን በመድር ላይ ከነበሩ ሀብታሞች ትልቁ ሰው ነበሩ። ሰይድና ዑስማን የመለኩት ገንዘብ በአሁኑ ሰዓት የለም እስከመባል ደረጃ ይባላል። ግን ሀያታቸው ብዙ ድ ነበር ያለፈው። ሰይድና ዑስማን ኢብኑ አፋን ለነብዩ ሰለላሁ ዐለይሂ ወሰለም ቃል እየተገባላቸው ገንዘባቸውን يعني جيش الاسران جهز ያደርጉ ማነው جيش الاسران የሚያዘጋጀው ሲሉ ገንዘባቸውን ሲሰጣ ማነው ቢእረሩም የሩዋሃ ሙስሊሞች መዲና ሲገቡ የውሃ ጥረት ነበር ሁለት ውሃ ቦታ ነበር ያለውና አንዱ ውሃ ቦታ ይሁዲ ነው። ይሁዲው በእረ ሩም የምትባል ጉድጓድ አለችውና ለሙስሊሞች ገንዘብ በከፍተኛ ገንዘብ ያስከፈላቸው ነው ውሃም ይገዛላቸው። ሰይድና ዑስማን ግማሹን ገዙት። ነብዩ ምንድን ነበር የተናገሩት? ማን الذي يشتري بئر الروم فيكون له بئر في الجنه بئر الروم ገዝቶ ጀነት ላይ የውሃ ጉድጓድ እንዲኖረው የሚፈልግ ማን ነው አሉ። ሰይድና ዑስማን ገዙት። በምንድን ነው የገዙት? ስንት ሸጥልኛለ ሲሉት 25000 ዲርሃም አላቸው። በ12000 ግማሹን ገዙትና ምን አደረጉ? ሰይድና ዑስማን ግማሹን ብቻ ሸጠላቸው። አንድ ቀን ሳቻ ያጠጣሉ፣ አንድ ቀን እሱ ያጠጣል። ኢዘን ሙስሊሞችን ሁሉ ምን አደረጉ? ሰይድና ዑስማን በሳቸው ተራቀን በሳቸው ቀን ሰው ሁሉ ቃውን እንዲሞላ የሚያጠጣውን እንዲያጠጣ ያደርጉታል። በሱ ተራ የሚገዛለት ወይ ሙሐም ይገዛው ሲያጣ ለሰይድና ዑስማን ጠቅሎ ሸጠላቸው። ይሄን ያደረጉ ሰሃቢ ናቸው። ብዙ መልካም ስራዎች አሏቸው። በሰይድና ዑስማን ዘመን ፍትህ የሰፈነበት ሙስሊሞች የበለጠ ሀብትና ተረፍ ምቾት የሞላበት ወቅት ነበር። ለዚህ ምን ይባል ነበር? ሰይድና ዑስማን በሚያስተዳድሩበት ዘመን ገንዘብ ከመሰጠው በተጨማሪ ሀያ አለ ሰመን ሀያ አለ አሰል እየተባለ ነጋሪ ይነገር ነበር። በየጎዳናው እየተዞረ ማር ሊሰጥ ነው ማር የሚፈልግ ይውጣ ይባላል። ቅቤ ሊታደል ነው ቅቤ የሚፈልግ ይውጣ ይባል ነበር በሰይድና ዑስማን ዘመን። ልክ 10 አመት ከሞላ በኋላ ሰብዕዮች እና አብዱላህ ኢብኑ ሰብዕ ለይሁዲ ነዓለቱላህ አለይ በፈጠሩት ፍትና እንግዲህ የእስልምና ፍትና መሰረት የእስልምና የኺላፍ መሰረት የእስልምና የልዩነት መሰረት የተፈጠረችው ከዑስማን ሞት ጋር ተያይዞ ነው። በዑስማን ሞት የተከፈተው በር ነው እስካሁን ድረስ ያልተዘጋ ይላሉ ዑለማው እስላም። ሰይድና ዑስማንን ለመገደያ ምክንያት የሆነው ፍትና ሁለት አመት ፍትናው ተነሳ። ሰበእዮች ብዙ ፍትና ይዘው መጡ። ብዙ ነገር በዑስማን ላይ ኢትሃም አደረጉ። ዑስማንን በብዙ ነገር ጠረጠሯቸው ወይም በብዙ ነገር አሟቸው። አንድ በሰይድና ዑስማን ጊዜ ነው ሁለት አዛን ጁማዓ ቀን የተጀመረው። ነብዩ ያልሰሩትን ሰራሉ። ሰይድና ዑስማን ግን ሰው እየተሳነፈ እየተዳከመ ሲመጣ ሰዓቱ ሳይደርስ ልክ እንዳሁኑ 6 ሰዓት ተኩልና 6 ለ7 ሩብ ጉዳይ ሳይሆን አዛን የሚታዘነው ቀደም ብሎ ከሁለት ሰዓት በፊት ገበያ ላይ ሰው ለጁማዓ መሆኑን ለማስተዋወስ አዛን ይታዘን ነበር። ሁለተኛ ሰይድና ዑስማን ኢብኑ አፋን ነብዩ ኹጥባ የሚያደርጉት ሶስተኛው ደረጃ ሚንበር ላይ ነበር። አቡበከር ሲመጡ ለነብዩ ኢህትራም ብለው ሁለተኛው ደረጃ ላይ ወረዱ። ሰይድና ዑመር ሲመጡ ለአቡበከርና ለነብዩ ኢህትራም ብለው መጨረሻዋ ደረጃ ላይ ወጡ። ሰይድና ዑስማን ያላቸው አማራጭ ምንድነው? መሬት ላይ መውረድ ነው። ይሄ ማለት የነብዩ ሱና ማጥፋት ነውና ተመልሰው ላይ ወጡ። ሲወጡ ምን አሉ? ለፍትናው በር የተነሱበት ተመልከቱ። ነብዩ አቡበከርና ዑመር ያከበሩትን መድረክ ያኔ ዑስማን ደፈረው ነበር ረዲየላሁ ዐንሁ። ሌሎችም በቁርአን ላይ የተነሳውን ፍትና ቁርአን እንዲሰበሰብና ቁርአን እንዲቃጠል አድርገዋል። ሌሎች እትመቶች ሁሉ እንዲቃጠሉ ከዋናው ከእናታችን ሐፍሳ እጅ ከነበረው ኮፒ ብቻ አንስተው እንዲጻፍ ያደረጉ ሰይድና ዑስማን ሌሎችን ቁርአን አቃጠሉ። ያን ማድረጋቸው ቁርአን አቃጠለ ተባሉ። እሳቸው ኡማው እንዳይላይ ቁርአን ላይ በተነሳው ፍትና ለመጠበቅ ነበር ያደረጉት። ሌሎችም ችግሮች ተፈጠሩ። ብዙ ናቸው። ከአስር በላይ ምክንያቶች አሉ። እነዚህም ምክንያቶች ይዘው ለፍትና መነሻ በር አደረጓቸው ሰብዕዮች። በዚህ ሰዓት ላይ ነው እንግዲህ ሰይድና ዑስማን ለመገደል የበቁት። ሰይድና ዑስማንን ለመግደል ከበቧቸው ቤታቸውን። ሊገሏቸው ሲከባቸው ሰይድና ዓሊ መጣላቸው። ያ አሚር አልሙእሚኒን እዘዘንና እንጋደላቸው እነዚህን ሰዎች አሉ። ሰይድና ዑስማን ወላሂ በእኔ ምክንያት የሙስሊም ደም አይፈስም አሉ ረዲየላሁ ዐንሁ። ጦላህ ብን ዑበይድላህ መጡ ጠየቁ፣ መልሳቸው ነበር። ዙበይር ብን ዐዋም መጣ ጠየቁ፣ መልሳቸው ነበር። ሶስቱም የሙስሊም ታላላቅ የጦር መሪዎች ናቸው። ሰይድና ዑስማን ግን በእኔ ምክንያት የሙስሊም ደም አይፈስም ነበር ያሉት። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ጊዜ ቤታቸው ተቀምጠው ይላሉ እናታችን አይሻ ቤታቸው ውስጥ የሆነች ጉድጓድ ነገር አለች። እዛ ላይ ተቀምጠው ሰው እንዳይገባ ራሃ ሆነው ዘና ብለው ነበር የተቀመጡት። እዘን
በር ላይ ዘብ ጠባቂ አቡ ሙሳ አልአሽአሪን አቁመውታል ዑመር መጣ አቡበከር መጣና ሲያስፈቅድ ቆይ ልጠይቅልህ ነብዩን አላቸው ያ ረሱላህ አቡበከር መጥቷል ልግባ ይላል ሲላቸው አስገባው የጀነት መሆኑንም አበስረዋል ረሱላህ ሰለላሁ ዐለይሂ ወሰለም ዑመር መጥቷል ይጠይቃል ልግባ ይላል ሲላቸው አስገባው የጀነት መሆኑንም ንገረዋል ረሱላህ ሰለላሁ ዐለይሂ ወሰለም አቡበከር መጣና በቀኛቸው ተቀመጠ ዑመር መጣና በግራቸው ተቀመጠ ሶስተኛ ዑስማን መጥቷል አስገባው ሲላቸው አስገባው የጀነት መሆኑንም ንገረው ኢልበሉ ኢላል በልወለቲ ትሲበሁ ያቺ ፈተና ግን እንደምደርስበት ንገረዋል ረሱላህ ሰለላሁ ዐለይሂ ወሰለም ረሱል ምንድነው ያሉት ያ ዑስማን ወደፊት ሰዎች ይመጣሉ ቀሚስህን ሊያወልቋት ይፈልጋሉ እኔን እስክትገናኘ ድረስ እንዳታወልቃት ነው ያሉት ረሱል ስልጣንን ሊነጥቁ ይመጡ ሰዎች አሉ እንዳትሰጣቸው ነው ያሉት ሰይድና ዑስማን ለዚህ ነው ስልጣን ወደው አይደለም የተቀመጡት ነብዩ ግን እቺን ቀሚስህን እንዳታወልቅ ስላሏቸው የነብዩን ቃል ለመጠበቅ ሲሉ ነበር ወላህ የተቀመጡት ከዛው አልተዋጓቸው አልተጋደሏቸው አልመቷቸው ምንበር ላይ ከለከሏቸው ኹጥባ እንዳያደርጉ ያኒ ሰይድና ዑስማን ውሃ ተከለከሉ የሚጠጡት ውሃ ነብዩ ጀነት ውሃ ጉድጓድ ያለ የተባልኩት ነው የነበርኩኝ ዛሬም መጠጣው ውሃ ልከልከል ይያሉ ሲያለቅሱ መስጊድ የነበረው ሰው ሁሉ ነበር ያስለቀሱት ሰይድና ዑስማን ለሰይድና ዑስማን የሚጠጣው ውሃ እማሃቱል ሙእሚኒን የነብዩ ሙስቶች ነበሩ ይዘውላቸው የሚገቡት إذن عندي هنا فتنة وتنكرة وإن فتنة وبرتة سيدنا عثمان أهونم نقدلوا وشك هنا يكرر رمتا ورنتن دا إنسا زوال من علي أماراج أن لبراتشهم يدرقوت نقر من نبر علي حسن إنا حسين زبير بجوشون عبد الله إنا أروان إنا طلاحا بجوشاتشون سيدنا عثمان اندي تبقوا برلا يدرقواتشون سيدنا عثمان النزيه يعني دنبر على سيوج قبتون دا يقلواتشون سيدنا عثمان በቁርአን በጣም አፍቃሪ የነበሩ ሱሐቢ ናቸው ቁርአንን በጣም የወዱ ሱሐቢ ናቸው ልክ ቅድም የነገርኳችሁ ሐዲስ ላይ በጣም ንገርም ነገር ተከሰተ ነብዩ ፍቀድለት ይግባ ስሩት ገባና አቡበከር በዚህ ተቀምጧል ዑመር በዚህ ተቀምጧል ሁለቱም ቦታ ስለተያዘ የትቀመጡ ቦታዋ ለሁለት ሰው ብቻ ነው የምትበቃው ሰይድና ዑስማን ከፊት ለፊት ተቀመጡ ዑለማኡል እስላም ምን ይላሉ መሰላችሁ የዑስማንን ሞትና የዑስማንን ቀብር ምልክት የሚያሳይ ነው ይላሉ عندي عثمان قداد الملايتون ولت او بكرنا عمر كنبي يقول لي تكبروت عثمان قم بكئين يتكبروت يعني ما سينا الى المراس بوتها كما متعجي نبرو اذا سيدنا عثمان تكبب بطعن باس كفي وليتا ورروا كببوا اتشو يقلوا اتشو مطو يسعة لاي عماراج ان لبروا اتشو عندي كان سنو قلتنا سيدنا عثمان بن عفان نبينا او بكرن بهلنا ايوها اتشو الى سيدنا عثمان عفان لمستا اتشو سيناقو نبيون بهلنا ايوها اتشو يا عثمان صوم اليوم فستفطر معنا على وجه رسول الله زاري صومنا انيا غاتا فطر الله حلني لالو سيدنا عثمان سيدنا عثمان سنيو كان صومو قران يقرؤ نو ماتا لاي مغرب ساعه يدرس نغرو سيطنا يا سيدنا عثمان فت منا مست منا لو مسراچو يا امير المؤمنين على وجهو الذي سوج انت اللي قالو وسنوال ይገሉ ከበውሃል እነት እነዚህ ሰዎች ሙስሊሞች ከሆኑ እኔ ለነሱ አጅነብያቸው ነኝና ከዚህ ቦታ እንዲርቁ ጸጉሬን ገልጬ ልጣባቸው ደንግጠው እንዲሸሹ ሲትሏቸው ሰይድና ዑስማን ምን እንዳሉ ታቃላችሁ والله ያሉ አይደለም ሙሉ ጸጉርሽን ቀርቶ አንዲት የጸጉር ዘለላሽ ወጣ ታይታ አላህ ፊት ከመጠየቅ ሞትን መርጣለሁ አሉ ሰይድና ዑስማን ቢን አፋን ረዲየላሁ ዐንሁ ከዚያ እንግዲህ ቁርአን እየተቀራ ማታ ማፍጠረ ሰዓት ደርሶ አላፍጠሩ ሲባሉ አላፈጥርም አሉ ለምን ነብዩ እኛ ጋር ታፈጥራለህ ብለው እኛ አላሉ ሰይድና ዑስማን ኢብኑ አፋን በዚህው ቅጽበት ነው ጣራውን ሰብረው ገቡ ይባላል ልጆች ጠባቂ ስለነበሩ ጣራውን ሰበሩ ገቡና መጀመሪያ ሰይድና ዑስማን ቀኝ እጃቸውን ነው የቆረጡት መሐመድ ኢብኑ አቡበከር አቡበከር ልጅ በጦር በዚህ በግድያው ላይ ተሳታፊ ነበር አያቅም ፍትናው በከፍተኛ ደረጃ ላይ ተሰራው ብዙ ሷሃባዎችን አንቀሳቅሷል መጥቶ ጺማቸውን ሲይዛቸው والله يا محمد قال سيدنا ابو بكر سيدنا عثمان عباتي انكم تنطمين لي ذات كرتو يا فرات نبر سروت ودياو دنغطو لقو وطا يبال يا محمد ابو بكر ذات ورنت اذا قديا لا يساتف كذا كبتو قني جاچو سيقرطاچو سيدنا عثمان من قالوا مسلاچ قران يقرؤ نو اللهم اشهد قطعت يد اليمنى الذي لاول مره دونت سوره الكهف سوره القاف جيتاي شهدا مسكرون قني جن قرطات لمجمره غزي سوره القاف نصافچون جنالو سيدنا عثمان سيدنا عثمان من يالو سوره القاف ستورد نبيو اني تافا لا يتنيتو اني نبركو يصافكوات يلالو الله سراچو ندلاچونا
ከዚያ በኋላ ሰይድና ዑስማንን አንገታቸውን ቀረጧቸው ደሙ ቁርአን ላይ ፈሰሰ ቁርአን አያቱን ሱረቱል በቀራ ላይ ምን የሚለው አያት ላይ ነበር የፈሰሰው فسيكفيكهمالله وهو السميع العليم የሚለው ቁርአን ምዕራፍ ላይ ነበር የፈሰሰው አላህ ስራቸውን ድላቸውና ምን ይላል አያቱ فسيكفيكهمالله አብሽር አላህ በቂ ነው ነው የሚላቸው አላህ ሱብሃነሁ ወተዓላ وهو السميع العليم ايه جيتها دمو سمينا تملكاش جيتها نو ابشر يا عثمان اني يدون ما يتدرق اللو النقر اياه ين يسمان لون يميلاتش الله سبحانه وتعالى سيدنا عثمان بعد بفته بملكام نقر مسلمون استدادروا ومرتوا يعني تقدلوا بسيدنا عثمان قريا يتكفتوا في فتنة اسكاهوا نساعة الله مسلموا تشلها يتوقينا سيدنا عثمان بزيحنا تقدلوا بارتن يا درجاء الله عما ما تحجون كاسمر الله تشوسوش مستعونم الخلفاء الراشدين سيدنا علي بن ابي طالب علي بن ابي طالب عندما تاقوت نبيه انت بمنزل هارون لموسى انت لن يله درجه هارون لموسى عند له درجه نو السنه نبي بيونم انت نبي باتونم بلواچوال سيدنا علي بن ابي طالب علي بن ابي طالب مالت كلجنتاچو لسلمنا مانتاچو ناسلفو يسطو صحابي ناتچو نبي صلى الله عليه وسلم حجرا سيوطو من نبر يدرغوت طلاتوچاچو بيتون كبوال ይገላቸው ቤቱን ዙሪያውን ይዘውታል የዚህ ሰዓት ላይ ምን ነበር ያደረጉት ረሱል ዝም ብለው ጥለው ከወጡ ስለሚያቸው ይከተሏቸዋል እንዳይከተሏቸው ቢያንስ ሳያዩ ቤት ውስጥ የተኛ ሰው መኖር ስላለበት መኝታው ላይ የሚተኛ ሰው አስፈለገ ለዚህ ትልቅ ፈተና የተመረጡት ማን ነበሩ አሊይ ናቸው ነብዩ ምን አሉት ያ علي من في فراشي فتغطى غطائي علي اني فراش ላይ ተኛሏቸው የኔን ብርድ ልብስ ልበስ አሉት ረሱል ሰለላሁ ዐለይሂ ወሰለም እኔም አለመኖሬን ካወቁ ስለሚከተሉኝ ልክ እንዳለው ሁነተኛ ምን ማለት ነው ይገሉ ይመጣሉ ለሞት ራስን አዘጋጅ ተጠብቅ ነው አሊ ለዚህ ፈተና ሲመረጡ እድሜያቸው ስንት ነበር አላህ ስራቸው እንደላቸውና ያ 20 አመት ወጣት ነበሩ ኢኽዋን እድሜያቸው 20 ነው ፈክሩ አሊ ለሞት ተዘጋጅ ሲባሉ ያ ረሱላህ ሌላ አማራጭ እንጠቀም ያ ረሱላህ ሌላ ዘዴ እንፍጠር አላሉ مرحبا ነበር ያሉ سيدنا علي بن ابي طالب والله لا لو سيدنا علي اسعد الوقت في الحياه በህይወቴ ካለፉት ጊዜያቶች ሁሉ ከባድ ጊዜ ያሳለፍኩት ነብዩ ፍራሽ ላይ ተኝቼ ያሳለፍኩት ጊዜ ነው ይላሉ ከደቂቃ ደቂቃ ሞትን እየጠበቅኩ ያሳለፍኩበት ጊዜ ይላሉ አላህ ስራቸው እንድላቸውና ይሄን ስራ የሰሩ ወጣት ሰሐቢ ናቸው انا الذي سمتني ام الحيدره اكلهم بالصائي كيل السندره بجنننت ወዳዳሪ ያልነበራቸው እናቴ አንበሳ ብላ የጠራችኝ እኔ ነው ይላሉ ሰይድና علي بن ابو طالب اكلهم بالصائي كيل السندره الى لك صفر እንደምትسافرበت يمس صفر صفر እንደምትسافرው يكافر منجت يماستكاكلو لي ننجو ነበር سيدنا علي بن ابو طالب الله يوددوا نبي يودد الصحابي نو علي እንደምታወቀ የተገደሉት በخوارجዎች ወይም ከስልምና በፈነገጡ ግሩፖች ነው عبد الرحمن بن ملجم የሚባል خوارج ነው የገደላቸው سيدنا علي بن ابو طالب عبد الرحمن بن ملجم لنا ሌሎች ሁለት خوارجዎች حج ላይ ነው ሐጅ ላይ ቆመው በመድር ላይ ያሉ ራስ አልኩፍር የኩፍር ባላባቶችን እንከለስ እንጨርሳቸው ብለው የተነሱት እዚህ ላይ ነው እንግዲህ እስልምና ወይም እስልምና ምሁራኖች እስልምና ጥንቃቄ የሚፈልግ ጅን መሆኑን እስልምና بين التفريط والافراط وسطية يمحكلن ياجين مهونون جنبر كمالفن خلاك مقرتن يصدادين مهونون اسلمنا بالله عليكم عليين قال له الله قار جنة مكارب يمفلق سومان نو معاويان قال له الله قار جنة مكارب يمفلق سومان نو عمر بن العاصم قال له جنة مكارب يمفلق سومان نو اسلمنا لي التردى سوكان ومستقر إن السوج كن اسلمنا لي زنال بلو عليين قال له الله قار جنة مكارب يلارقون ببرة تنسوت إذن سيدنا يعني رسول الله صلى الله عليه وسلم ممتاز تناغرهان عندما يموتوا ودفيت قرآن سيكارو قرآن اتشون يستألواتشوهان صلاة سيسبدو صلاة اتشون تتألالاتشو صلاة اتشو كصلاة اتشو يبلتهان نقر قيم قرآنو كقرور اتشو يوردم على رسول صلى الله عليه وسلم شكل اتشو سورة اتشو ويجا اتشو ستملكتوت يا الله عبادة نزيلو يسلمنا مهرانوش عند مسلم هلت نقرو اتشنزو كالتبوازة ብዙ ጊዜ ለጥፋት ይዳረጋል ለአደጋ ይጋለጣል አንድ አቅልን ዘኪ ወልብን ተቀይናሉ አምሮን ንቃት ያለውና በሰላምሮ ሁለተኛ አላህን የምትፈራልብ አንድ መጥሎ ያዘው የሚጠፋል ሙዕተዚላዎች አምሯቸውን ብቻ ተጠቀሙና ጠፉ ኸዋርጆች ደግሞ ልባቸውን ብቻ ተጠቀሙና ተቋዋን ይዘው አቅልን ሳይጠቀሙ አልይን ገለን ጀነት እንገባለን ብለው ተነሱ ኢኽዋን ኢዘን ሰይድና علي بن ابو طالب ለሊት ላይ ነው እንግዲህ
የተገደሉት ለሱብሂ ሶላት ሰዎችን ሲቀሰቅሱ ሰይድና አሊ ምን ይነበር አላህ ስራቸውን ይደላቸውና በጣም አላህን ፈሪ ለመጨረሻቸው የሚሰጉ ነበር። አንድ ለሊት ለሊቱን ቁማ አድረው ፈጅር ሊነጋ ሲል ዱዓ ያደረጉ ዱንያ በጣም ቀርባቸው ዱንያ በጣም ተከፍታላቸው ነበር። ምን ይነበር ግን الدنيا غر غيري اعشتقت الي والله طلقتك ثلاثا لا رجعه بعد لان سفرك قصير لان عمرك قصير وسفرك طويل اهل اهل قله الزاد وبعد السفر نبر سيدنا علي الله سبحانه لكنا دنيا اني الغواغواشلني اني الفلكشين والله اني الفلكشين ليلا اني فلكش غير هدي سوس غزي فتتشاشالو ملس يلهو فچو نبر سيدنا علي بن ابو طالب مكنياتهم ادمي شاطرنو ادغاش كني كفالو ወይ አልዩ ነበር ሰይድና አሊ የሱንቀህ ማነስና የምትሄድበት አገር መራቅ ይያሉ ያለክሱ ነበር ረዲየላሁ ዐን ለሱንቀቸው ፈርተው ለሚሄዱበት አገር ተጨንቆ ነበር ያለፉት። እዘም ሰይድና አሊ ኢብኑ አቡ ጣሊብ ተገደሉ። ሰይድና አሊ ኢብኑ አቡ ጣሊብ ሲመቱ ወይም ሲገደሉ ሲወጉ ወዲያው አልሞቱም። ሰይድና አሊ ኢብኑ አቡ ጣሊብ ማን የገደለኛሉ እከሌ ነው አሏቸው። ተያዘ እኔ ካልሞትኩ እንዳትገሉታሉ አድለን ፍትህን ጠብቋሉ ሰይድና አሊ ኢብኑ አቡ ጣሊብ። ከዛ አሊ ተኝተው ያለ ምን ሰሙ መሰላችሁ? ረፋር ሰዓት ላይ ያለ ወቅቱ አውራ ዶሮ ሲጮህ ሰሙ። እኔ ሰውት ዲክ ያውራ ዶሮ ድምጽ ያለ ወቅቱ ሲጮህ ሰማለሁኝና መላእክቱ ዶሮ ደግሞ ዝም ብሎ አይጮህም፣ መላእክቶች ሲቀርቡ ያያሉ። ኢዘን መላእክቶች እየቀበረቡኝ ነውና ምግብ ሲያቀርቡላቸው ምግብ አልቀምስም ወላሂ ወዴ ሙሉ ሆኖ አላህ ጋር ልገናኝም አሉ ሰይድና አሊ ኢብኑ አቡ ጣሊብ። خففي بطني ወዴን ጎዶሎ አድርገውና አላህ ፊት ልቀረብ ወዴ ሙሉ ሆኖ አላህ ጋር መገናኘትን አፍራለሁ ነበር ያሉ ሰይድና አሊ ኢብኑ አቡ ጣሊብ ረዲየላሁ ዐን። እንደዚሁ እንዳሉ ሰይድና አሊ ሞት ወሰዳቸው። እንግዲህ ከትልልቅ ሱሐባዎች ውስጥ እነዚህ አላህ መጨረሻቸውን ያሳመረላቸው ሰዎች ነበሩ። ከሌሎች ሱሐባዎች ውስጥ እንግዲህ ከወቅቱ አንፃር አንድ ሁለት ሱሐባዎችን ተክሳለን። አንደኛው ሰይድና ቢላል ኢብኑ ረባህ ቢላል አልሐበሽ። ቢላል ታቁታላችሁ፣ የቢላልን ደረጃ ታቁታላችሁ። ሰይድና ዑመር ስለ ቢላል ሲናገሩ አቡበከር ሰይዱና ፈአተቀ ሰይዱና ይላሉ። አቡበከር የበላያችን ነው፣ የበላያችን ቢላልን ከባርነት ነጻ ወጣ ይላሉ ሰይድና ዑመር ረዲየላሁ ዐን። ቢላል እንግዲህ ሊሞቱ ሲሉ ሞት ሲቀርባቸው ሲደክሙ በሽታው ሲጠናባቸው አጠገባቸው ተቀምጣ ሚስታቸው ወይ ሁዝናይ ወይ ከርበታይ እያሉ ያለቅሱ ነበር፣ ወይ ሐዘኔ ወይ ትካዜ እያሉ ሲያለቅሱ ሰይድና ቢላል ምን ነበር መልሳቸው? لا تقولي ወይ ሁዝናይ ولا تقولي ወይ ከርበታይ قولي ወይ ፈርሐታ قد انسعلق الاحباء محمد وصحبه نبر ቢላል መልስ ወይ ሐዘኔ ወይ ትካዜ እያልሽ አታልቅስብኝ ወይ ደስታዬ በይልኝ ለምን ነገ ነብዩንና ሱሐባዎችን ስለምገናኛሉ ሰይድና ቢላል እርግጠኛ ናቸው እንደሚገናኙ እርግጠኛ ናቸው በመልካም ስራቸው ነብዩ ጋር እንደሚገናኙ እርግጠኛ ነበሩና። ከዚህ ውጭ ቀጥሎ ሌላ ማን ታገኛላችሁ? ሁዘይፋ ኢብኑ የማኒ ሰይድና ሁዘይፋ يعني سر رسول الله ነብዩ ምስጥረኛ ምን ያህል ቢያምኑት ነው ነብዩ ምስጥራቸውን የሚነግሩት? ሁዘይፋ ሁዘይፋ ሊሞቱ ሲሉ ለሊት ላይ ደክመው አሟቸው ለሊት ላይ ነቁና ይባላል 10 ሰዓት አካባቢ ቤተሰቦቻቸውን ከመሳአ ሰዓት ስንት ነው ብለው ጠየቁ። ለሱብሂ አንድ ሰዓት ይቀራዋል አሏቸው። በዚህ ሰዓት ምን አሉ? والله جاء الحبيب بعد غياب طويل شدالو يا بغغوتنا بنافقوت سيتطبق የነበረው እንግዳ መጣሉ። ማን መለከል ሞት يا اخوان በጉጉስ ሲጠብቁትና ሲናፍቁት የነበረው እንግዳ መለከል ሞት መጣሉ። ከዛ እጃቸውን ወደ ሰማይ ከፍ አድርጉና ሰይድና ሁዘይፋ አላህ ስራችን እንድለቸውና اللهم اني اسالك فجر وحا في الدنيا مساءها في الاخره አሉ። ጌታዬ ፈጅርን ዱንያ ላይ ዙሁርን አኸራ ላይ እንድታረገኝ ጠይቃለሁ ብለው ፈልገውት ተመኝተውት ወደ አኸራ ተሻገሩ። እነዚህ ሰዎች ምንመለከት አኸራቸውን አላህ ያሰመረላቸው መጨረሻቸው የተስተካከለላቸውና ጉዟቸው አምሮላቸው ስራቸው ተቀባይነት አግኝቶላቸው كما قال رسول صلوات الله عليه وسلم انما الاعمال بالخواتم يسراوچ ውጤት የምታየው በመጨረሻው ነው እንዳሉት መጨረሻቸው ተስተካክሎላቸው የሄዱ ሰዎች ናቸው። በዚህ ጎን ለጎን መጨረሻቸው አስከፊ ሆኖባቸው የተጓዙ ሰዎችም እናገኛለን። ይሄንንም የምንወስደው ከዛ አዋኢል ከመጀመሪያው ትውልድ ጋር ነው። መጨረሻቸው አስከፊ ሆነባቸው ጥንቃቄ እንድናደርግ ራሳችንን እንድንፈትሽ በዛሬ በያዝነው ኢማን ዛሬ በያዝነው ዕቀት ዛሬ በያዝነው ዒልም እንዳንኮራ የበላይነት እንዳይሰማን ልክ የጀነት ካርድ እንደተሰጠው ሰው ራሳችንን አረጋግተን ሌሎችን እንዳናስወጣ ጥንቃቄ አድርገን እንድንጓዝ የሚያሳየን ነው። አንደኛ ዑበይዱላህ ኢብኑ ጀሕሽ የሚባል ሱሐቢ ነበር። ዑበይዱላህ ኢብኑ ጀሕሽ የእናታችን ረምላ ቢንት አቡ ሱፊያን ባለቤት ነበር። እስልምና የመጀመሪያው ስደት ሲታዘዝ ሙስሊሞች ለሐበሻ ወደ ስደት ሲመጡ ከተሰደዱ ሱሐባዎች ውስጥ አንዱ ነው ዑበይዱላህ ኢብኑ ጀሕሽ። ከባለቤቱ ጋር ሀብት ንብረቱን ጥሎ ገንዘቡን ትቶ ለእስልምና ሲል ለዚህ ሪሳላ ሲል ወደ ሐበሻ መጣ። ኢኽዋን ነገሩ ግን የተለወጠው ሐበሻ ከመጣ በኋላ ነው። ሐበሻ ሲመጣ
يعني ميولاچو غادنيوچ يمياسالفاچو سوچ كافيروش غار موال جمرنا عقيداو يتبلشي املكاكتو يتتغير امنتون لملوت درجه درسه خمر متطاس جمر خمر متط يتططا جمر اناتاچن رملا بتام دنغطچ مالقس جمرچ يز سو يمسر ياسغات ياسفرات جمر بزي مالاقومم بخمر بيتشالقومم اهونن انذي سوچ يازوت امنت بتام يساب يمتوالنا امنت ينلوط فلغالو حالات مكفر فلغالو يبلطه تالقس جمر جن متارغو نغر بجوال نبراسم بزي ونداله يالو سايقر كفر فكروا اخوان كفر بكفر موته صحابي جليل يا نبي الصحابه لسلم الناس اللي تسدد حبت نبرتون طلو يوطى سو كفرنا كفر موته تايوت الله شو عقيبه يمشرشا قداي من هل كباد اندهونه زاري اول الصف مسلفي يارغاغم زاري اني كتاب مقراتي يارغاغم زاري قران محفظ يارغاغم زاري دعوه مدرك لاي مقامت يارغاغم فكروا اخوات لذين النبي صلى الله عليه وسلم اللهم احسن ختامي جتا يمشرشا انا سمر من يالو لمشرشاچو سكتو يتغازو رسولنا صلى الله عليه وسلم اني على اجني بحر يالنا لمشرشاچن سكتنال ويس اني قال تغبطولنال ጋራንት ተሰጥቶናል አላህ Subhanahu Wa Ta'ala ዋስትና ሰጥቶልናል ዛሬ አንዱን ሳከፍር አንዱን ሳሰለም አንዱን ሳስወጣ አንዱን ሳስገባ የፈለጉትን ደረጃ ስመድብ እኔ ማን ነኝ ማን ነው ለዚህ ቦታ የሰጠኝ በዚህ ነበር መሐመድ ኢብኑ ዋስ የሚባሉት እስልምና ምሁር ሙሐዲስ ሲናገሩ ካለፉት ሰለፎቻችን والله لو لذنب رائحه ما قدر احد يجالسني لالو ወንጀል የሚሸት በነበረ ከሽታው የተነሳ ኃይለኝነት የተነሳ አጠገቤ ሰው መቀመጥ አይችልም ነበር ይላሉ ኢኽዋን يعني راساتشون نبر ميترطروت راساتشون نبر ميسقوت امام الشافعي من لب رحمه الله عليه احب الصالحين ولست منهم يلالو صالحوچن ملكام سوچن ودالو كنصو بالهونم منالبات انصم بمودديه الله شفاعتشون بيوفقن يلو نبر الله سراچون دلاچو امام الشافعي صالح الهونو مال ليهون يشلال بلا نحسبالن نغرغن ياسچنقال مچرشا ياسغال امامواتاچن لياسفران لياسچنقن يكبا كزي قتلو اهونم امامواتاچو اسكفي كنبر صحاباوچ وسط عند الصحابي كان يقاتل بشده او بشجاعه طورنت لاي بحيلن منت بطان بنيدر جغنمت يواغال صحابهوچ انديت عينت جغنا نو انديت نو يواغاو يالو سيغرمو نبيو ايه سو جهنم نو قالو صحابهوچ جنقتو ايه سو كافر يتغدله اندزي عينتو نيتا لاي يتواغا انديت نو جهنم يبالو بلو عند الصحابي والله اني جهاد انت تشي سو مكاتل جمرو كلا عندو كافر سيمطا سو يغل عندو غا سيواغا عندو غا سيماتا لك مچرشا لاي متوت እጁን በኃይለኛ ሲጎዱ ሲመቱት ቆሰለ ቁስሉን መቋቋም አልቻለም ራሱን በሰይፍ ገደለ فكر اخوان መጨረሻው የጀሃነም ነው አሉ ሌላ መጨረሻቸው ከተበላሸባቸው ሰዎች ውስጥ አሁንም አንድ ሱሐቢ ነበር ወጣት ሱሐቢ ነው اول الاسلام ላይ በመጀመሪያው እስልምና ወቅት ላይ ሱረቱል በቀራንና ሱረቱል ኢምራንን ሐፍዟል اول الاسلام ላይ ሱረቱል በቀራንና ሱረቱል ኢምራን ይሐፈዘ ሰው እንደ ተአምር ነበር የሚታየው ካቲበል ወህይ ነው የነብዩ ወህይ ጸሐፊ ነው وهي يطعف الله جو قرآن الحفظو باللبتوني تالي من تفترة ايه سو قادن يوچو يمه ونسو چونونا يمي ولا چونسو چتبلا شونونا يعني دينن كيرا كفرا اندقنا وده شرك تملس يا اخوان قرآن حفظو حافظ القرآن كاتب الوحي لرسول الله صلى الله عليه وسلم يا نبي وحي صحافي كفرا مكفرو ببكاو طرو نبر كفرو رسولا ينبر ميكرو نبيون عزادر جمر نبيون ينقلاتا جمر نبيون يعني بسم يا طفا جمر من يجمر محمد صلى الله عليه وسلم وهي ورد لنيال قران يتلقق لنيال يملو وشته نو اني نبركم مصفلت اني نبركم منغرو يال عزا يرك جمر رسول الله صلى الله عليه وسلم اذا ساعه نبي دعاء درغوبت اللهم اجله ايالو انسو لسوچ مماريا مقطاچ ادرغوالو رسول الله صلى الله عليه وسلم موت ايقرم بكفر موت سموت يعني قبروت نبرو يتكستو كقبرو بحالا نو قبروت ሙሽሪኮቹ በሚቀጥለው ቀን በቀብር አጠገብ ሲያርፉ ጀናዛው ውጮቷል ደነገጡ ይሄ የሙሐመድ ሰዎች ስራ ነው እነሱ ናቸው እንዲህ ያደረጋቸው እሱ እነሱ ስለተቃወማቸውና ጥልቅ ጉድጓድ ለሁለተኛ ጊዜ ቆፉና ይቀብሩታል አሁንም በሚቀጥለው ቀን ሲያርፉ ጀናዛው ወጥቷል አሁንም ጥልቅ ጉድጓድ ይቆፉና ይቀብሩታል ለሶስተኛም ጊዜ ጀናዛው ይወጣል ከዛ ምን ይላሉ ሶስተኛ ወጥቶ ሲያዩት እንዴ ይሄ የሰው ስራ አይደለም የአላህ ስራ ነው ይላሉ إذن بندفنو مواغا سلالو طلالو نهيدي لالا إخوان مريت هتتكبلتشو مريت تفاتشو مريت مقال لتكبلتشو هالتشالتشو وشاسي شنابت كبروسي شواتبت بدوني لين دستواردو أخرانا يملي تأبكو عندما يشل سبوت بيش الرشاو أسكفين ببرسو دين نرواتشو
አላህን ፈርተናል ብለው ይዘው እንዲው ደሞ መጨረሻቸው ከተበላሸባቸው ሰሃቢ አንድ አብ አብዱራህማን የሚባል ሰሃቢ ነበር حافظ القران ነው ሰሃባዎች ሩሙድ የሚባል ቦታ ሄደው አንዲት ከተማ ወረው ያቺ ከተማ በጣም ታስቸግራቸዋለች ለመክፈት በጣም ህስን ምሽግ ያላት ነበረችና ከውጭ ሆነው ያቺን ከተማ እየተዋጉ ለአንድ ወራት ያክል ይቆያሉ አንድ ወራት ያክል ሲቆዩ እንግዲህ ከቦ ህሳር አርገዋታል የሚወጣው የሚገባውን ሰው ያሉ የሚወጣው የሚገባውን ሰው ይመለከታሉ በዚህ መሃል አይ አባ አብዱራህማን አንዲት ሴት ከዛ ከሩም ሰዎች ይወዳል ይወዳትና ይይዛትና ላገባሽ ፈልጋለሁ ላግባሽ ስላት ጋብቻውን ስማማለሁ ነገር ግን እኔ እናንተ እምነታችን ይለያያል እኔ መሲህ ነኝ ክርስቲያን ነኝ አንተ ሙስሊም ነህ ከከፈርክ እስል ክርስቲያን ከተቀበልክ አገባሃለሁ ትለዋለች حافظ القران ነው ከፈረ አገባት እዛው ቀረ ሷሃባዎች ተመልሰው ይሄ በሌላ ጊዜ ሷሃባዎች ለሌላ ጦርነት በዛ ሲያልፉ እሱ የሚያስተውሉ ሰዎች ምን አሉ አባ አብዱራህማን እኮ ዝቦታ ላይ ነው ከፈሩ የቀረው يعني بهات الله يلا مستن طيقوا بلو يطاروا جمر يا ابا عبد الرحمن يا رسجو بهسنوا لا يبقالنا وطالاشو بيوت الله قالوت يا ابا عبد الرحمن قالوت مكفرون كفرك يا يحفزك القران كله يدرسالوت والله يحفزك القران كله كعمرو يا الله اطفطوت اللهلاشو عندي في القران ايات بتشرسوات مالاشو من دناتياتشي ربما يود الذين كفروا لو كانوا مسلمين ان ذاك حديانوتشي ይመኛሉ ሙስሊም መሆንን የምትለው አያት ብቻ አልጠፋችኝም አላቸው አሁንም በልብ ውስጥ ወደ እስልምና መመለስ ፍላጎት አለ ግን የለም አላህ ምን ይመልስላቸው አለ እዚህ አያት ላይ ቀጥ ያደርግና እነዛስ ከሃዲያኖች እስልምናን ይመለኛሉ ይላል ከዛ ምን ይላል زرحهم ياكلوا ويتمتعوا وينحيم الامل فسوف يعلمون ይላል يا محمد تواچو يبلوا يتطوا يتطوا يدسطوا بدنيا تقما تقم يتقموا عمل تصفى يتلاچو فسوف يعلمون ما قرشوا ياغنيتال نبري الله سبحانه وتعالى وعد ان وعد الله حق يا الله قال كدان يا الله قطرو يما يقر حق لو يا اخوت الايمان اذا الذين سوش سنملكت دغمو ما قرشاچو اسكفتو ما قرشاچو تبلاشتو يهدباچو ناتشو اذا كنزي كولت غصصاوش سنملكت انيا كيتيموچو غروب نهون يهون يزاري اول صف مسلفاچين يزاري حلقالاي مگنيتاچين يزاري كتاب مقراتاچين يزاري قران محفظاچين نجي ياوطانال بلاچو تاسبالاچو يا اخوان يعني ايه نغير يطبقنال بلاچو تاسبالاچو لا والله دعاء يسفلغوال الله ختاماچين ديسمرلن مچرشاچين ديسمرلن لمچرشاچين لنسغالت لنچنقلت لنفرالت يگبال زاري گن يتيازو لمچرشا مفرات قرتو اني اساسبني سوچ طفات نو እኔ ያሳሰበኝ የሰዎች ወንጀል ነው እኔን ክልፈለሳኝ የሰዎች መጥፎ ስራ ነው ሰዎችን ለማዳን ሳይሆን ለማስወጣት ነው ሩጫዬ ሰዎችን ለማቀረብ ሳይሆን ለማባረር ነው ጥረቴ ምን እየሰራን ነው ያለነው ያ اخوت الايمان ምንድነው ያደረግን ያለነው ጥንቃቄ ይፈልጋል ኤዲን ጥንቃቄ ይፈልጋል በጥንቃቄ እንያዘው ይሄን ራሳችንን እንፈትሽ መጨረሻችንን አላህን ለምን የቻልነው ስራ አቋም ኑሮን በአቋም ለመጓዝ ጥረት እናድርግ ያካል ሆነ ግን አደጋው የከፋ በጨረሻችን አስከፊ ሆነ ሊሆንብን ስለሚችል ሁላችንም ከራሳችን ጋር እንነጋገር ሁላችንም ከራሳችን አህዋል ጋር እንፈትሽ ትናንት የነበርን ዛሬ የት ነው ያለነው ለገሴት ነው የምንደርሰው እናውቀዋለ ሰው መቼም ከሚወደው ከሚያፈቅረው ከሚፈልገው ነገር ጋር እንመጡት ስንት ሰው ሙዚቃ እየሰማ حرام እየሰራ በحرام ተሳፍሮ ለحرام እየተጓዘ ወደ አኺራ ይሄዳል ይኸዋን اذن سو ميودو غار نو ميهدو من ودون نمرط مانغا منور اندالبن نسب مانغا ميهد اندالبن نسب لياسچنقن يگبال مانغار نو مگوازو مانغار نو مموتو نبيو كما قال رسول الله صلى الله عليه وسلم صوبان لتبالو صحابي مندنا يالوت رسول يا رسول الله علاچو خادماچو يا نبيو اغلغاياچو نبر يعني ابروت يالو لاتوسنقن نبيو سياطاچو يعني سونتو كسا سونتو طولگ فيتو تلواوط نبيو سيايوت يا صوبان هل اصابك شيء ادغا درسبه متبلاو تشجرك مغيب عطا من تشجره فيتي تاوطال سيروت والله يا رسول الله يا مغيب يا متط يا ليلوش نجر شجر يلبنيم شجر انت نحلاچ يا رسول الله انتن يخدمك نوركون اهون ساطاو چنقني لدنيا لاند قال لهولت كن ساطاو تسمعني انتو غير من لايتي انقلف نساني يا رسول الله يا نو ماننتي نقيرو والله يا رسول الله يا دنيا ادلم دم ماسچنقني يا اخر اسفرني علاچو دنيا لاي አብሬ ሁኑሬ አብሬ ለይድ ይችላል ነገር ግን አኺራ ላይ አንቱ ነብይ ነው እኔ አንድ ተራ ሰው ነኝ
ጀነት እንኳን የመግባት እድል ቢኖርኝ አንቱ ጋር አልሆንምና ያኔ ያሳሰበኝ አላቸው ነብዩ ሰለላሁ ዐለይሂ ወሰለም። ነብዩም ነበር ሰው መልሳቸው አብሽር ያ ሰውባን አይዞ ሰው ከወደደው ጋር ነው የሚሆነው አሉት ረሱል ሰለላሁ ዐለይሂ ወሰለም። ዘፋኝ አፍቅረሃል ዘፋኝ ጋር ትሆናለህ፣ ያኔ ፊልም አክተር አፍቅረሃል ፊልም አክተር ጋር ትሆናለህ፣ ወይም ካፍር አፍቅረሃል ካፍር ጋር ትኖራለህ፣ ሙስሊም አፍቅረሃል ወንድምህን ወደሃል፣ እስላምን አፍቅረሃል ነብዩን ወደሃል ነብዩ ጋር ትቀሰቀሳለህ። ኢዘን ያ ማን ትሁቡነ ረሱላህ ነብዩን እናፈቅር ነብዩን እንወዳለን የምንል ሰዎች መሐባችን የሐቂቃ መሐባ محباتين تككلن يا محبا اتباع نبيو يسروا تنصرا نبيو يعززوا تنملكت نبيو يمفلقوا تنقر بمادرق حياتاتنا بمستكاكل يا نبيو النحج المكتل نبيو كتكتل ناشتو نبيو كنياقر ناشتو نبيو عيد ليونم وين دقمو نبيو يوم الكعامة أنات أشتو نبيو رسالة شو ناستل الفوال إنين نودو سوج إنين نافكر سوج إنين كتلون يا لترسول صلى الله عليه وسلم نحجة شو انتكتل النهير يا نبيو كنكت من نبر يا إخوان يا نبيو في الله قوت من نبر يزي أمها طفات يزي أمها وجكت يزي أمها ضلال نبرس جنك أشتو ዛሬ ሰው ከእስላም ርቆ ዛሬ ሙስሊሙ እየከፈረ ባለበት ሰዓት ላይ ይሄንን ሙስሊም ለማዳን ነበር የነብዩ ጥረት። አላህ Subhanahu Wa Ta'ala فلعلك باخ النفسك الا يكونوا مؤمنين እነዚህ ሰዎች አላመኑም ወደ እስልምና አልመጡም ብለህ በስጋትና በጭንቀት ሞትህን እንሰጋለሃለን ራስን እንዳታጠፋ እንሰጋለሃለን ነበር ያላቸው። ዛሬ ግን እኛ የሰለመውን ወንድሜን መስጊድ የገባውን ወንድሜን እኔ ጠቦኛል ላውጣው እየተዘጋጀሁ ነው፣ እኔ ቦታው ጭንቆኛል ላስፋፋው እየፈለኩ ነው። ይሄን ሰፊ ነው ለሰዎች እንኖር የሰዎች ጭንቀት ያስጨንቀን የሙስሊም ሞት መጥፋት ያሳስበን يا اخوان ወንድሞቻችን እየጠፉ ነው በኩፍር አፈቀላጦች እየተጠለፉ ነው ከሃዲያዎች እየላፋቸው ነው ያሉት መስጊድ የነከለ መጠራቀሚያ ከሆነ ይቅር እየተባለ ነው። እዘን ለኛ መጨረሻ አምርልን ዘንዳ የሌሎች ወንድሞቻችን መጨረሻ አምርልን ዘንዳ እንጣር ነብያችን ነውደድ ነብያችን ናፍቀር የነብዩን ባህሪ እንከተል። ነብዩን መውደድ ማለት ባህሪያቸውን መከተል ነበር። የነብዩ ባህሪ ምን አይነት ባህሪ ነበር? የነብዩ ሰለላሁ ዐለይሂ ወሰለም ስለምግባር ምን አይነት ስለምግባር ነበር? ነብዩ አይደለም መስጊድ የገባውን ሰው ሊያባሩት ዝሙተኛውን አስወጥተው ነበር ከመስጊድ ረሱል ሰለላሁ ዐለይሂ ወሰለም። ያ ረሱላህ ሁብ ዚና ያላቸው እኮ ነው ዚናን ፈወዳለው ፍቀድልኝ ሲላቸው ሱሐባዎች ምን አይነት ደፋር ነው حرام የሆነ ነገር ፍቀድልኝ ብሎ የሚጠይቅ ብሎ ሰይፍ ሲያነሱበት ወንድማቸውን ተውት ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ና ጎን የተቀመጥ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ዚና በእናቴ ቢሰራ ተወዳለህ አልወድም፣ በእህቴ ቢሰራ ተወዳለህ አልወድም፣ ባክስት ቢሰራ ተወዳለህ አልወድም። ኢዘን አንተኮ ሂደህ ምሰራባቸው ዚና ምሰራባቸው ሰዎች የሰው እናት የሰው አክስት የሰው እህት ናቸው አሉት ረሱል ሰለላሁ ዐለይሂ ወሰለም። በራስ የጠላህ እንዴት በወንድሞቹ ተወዳለህ አሉት። والله ይላል ከዛ ሰዓት ጀምሮ ነው ልብ ውስጥ እንደዚህ ላይ ተጠላ ያለም ይላል ረሱል ሰለላሁ ዐለይሂ ወሰለም። ፈክሩ ነብያችን ሰለላሁ ዐለይሂ ወሰለም ኸምር እየጠጣ 54 ጊዜ ይገረፍ ሰው አለ ረሱል ሰለላሁ ዐለይሂ ወሰለም። ሱሐባ ነው ኸምር ይጠጣል ከኸምሩ ኸምር ይጠጣ ሰው ይገረፋልና 54 ጊዜ ይገርፈውታል። ሱሐባዎች አንድ ጊዜ ጠጥቶ ሲመጣ አንተ ሰው ነብዩን አስቸገርክ ነብዩን አሰለቸህ ነብዩን አጣብክ ብለው ረገሙት። አላህን አለክ አላህ ከዝነቱ ያውጣ ሲሉት ነብዩም ነበር ያሉት ቶሎ ብለው ወንድማችሁን አትርገሙት አለ ረሱል ሰለላሁ ዐለይሂ ወሰለም። አላህንና መልእክተኛውን ይወዳል ነበር ነብዩ ሰለላሁ ዐለይሂ ወሰለም። እርስ ኸምር ይጠጣ አላህና መልእክተኛውን ይወዳል አትርገሙት አለ ረሱል ሰለላሁ ዐለይሂ ወሰለም። ኸምር የጠጣውን ሰው አትርገሙ ከተባል መስጊድ የገብቶ ሱብሃንአላህ እያለ ቁርአን የቀራውን ሰው ምንድን ነው የምንለው? እኽዋን هل هذا واقعنا ايه ነው የኛ ተጨባጭ ايه ነው የኛ አህዋል አሁን ያለንበት አህዋል ምንድን ነው እየሰራን ያለነው? የመጨረሻውስ ያማረገው አላህ መጨረሻችን ሁላችን የሚያሳምርልና መጪው ረመዳን ነው። ነብዩ ሰለላሁ ዐለይሂ ወሰለም በሐያታቸው የተመኙት በሐያታቸው ዱንያ ጋር መገናኘት የቆዩት ወይም ነብዩ ዱንያ ላይ መኖርን ብዙ ጊዜ ፈልገው አያቁም ዱንያ ላይ መኖርን ብዙ ጊዜ ተመኝተው አያቁም። ቀደም እንዳልነው በል ረፊቅ ለዓላ ወደ መልካም ወዳጅ ወደ አላህ ለመገናኘት ፈልገዋል። ዱንያ ላይ ለመኖር የተመኙት ለአንዲት ነገር ብቻ ነው ነብዩ ሰለላሁ ዐለይሂ ወሰለም ያቺውን ረመዳን ጋር ለመገናኘት። ምንም ነበር ነብዩ اللهم بارك لنا في رجب وشعبان وبلغنا رمضان الى الرسول صلى الله عليه وسلم ጌታዬ ሆይ የረጀብንና የሻዕባንን ወር በረካ አድርግልን ረመዳን አድርሰን ይሉ ነበር ረሱል ሰለላሁ ዐለይሂ ወሰለም። ረመዳንን ወደው ረመዳንን ፈልገው ረመዳን ጋር መገናኘት ተመኝተው ነበር ረሱል ዱዓ ሲያደርጉ የነበረው። አሁን ረጀብ 25 ላይ ደርሰናል ሻዕባን አንዶርና አንዶር ከአምስት ቀን ነው የቀረን። ረመዳን ዝግጅት ይፈልጋል። ዝግጅቱ የምግብ ዝግጅት አይደለም ወይ ደግሞ የምግብ ኤግዚቢሽን አይደለም የሚከፈተው። ረመዳን የረሃብ ወር አይደለም። ረመዳን የምግብ ወር አይደለም። ረመዳን የመጠጥ ወር አይደለም። ረመዳን የሌሎች ነገራቶች ጊዜ አይደለም። ረመዳን የዒባዳ የተቅዋ የአላህ መቃረቢያ የመልካም ስራ መስሪያ ቀን ነውና ለዚህ ረመዳን ልንዘጋጅለት ይገባል። ረመዳን መንፈሳዊ ዝግጅት ይፈልጋል። ያ እኽወተል ኢማን መንፈሳዊ ዝግጅት ረመዳን የሚፈልገው ካሁኑ አንድ ራሳችንን በጾም በማለማመድ
صوم بمابزات لمن أوله رحمة وأوسطه مغفرة وآخره إتق من النار يمجمره إزنات مهرتنو يولدتنو مغفرانو يزوستنو إتق من النار كجحنم نسقايا موش أقزينو إذن بزوق زي الناقع من الفترة وشكر من دنو رمضان صوم سهل ناس لمج رمضان يدرس بنا صوم سهل نمج رمضان يتقابلنا يمجمره وشو أسر قناتو وشو يصوم من لما مجيهون أرلو جان دايهون كهون راساتنا بإبادة النازقاج ولف إذن يستقال لنا وست ግማሹ 20 አመት ጾማል ግማሹ 30 አመት ጾማል ግማሹ 10 አመት ጾማል ግማሹ 5 አመት ጾማል ምናልባት አላህ ፈቅዶለት የመጀመሪያ አመት ጾም ይጾም ይኖራል ሁላችንም የመጀመሪያ አመት ጾም እንደምንጾም ራሳችን ጋር ቃል እንግባና ትክክለኛ ጾም ለመጾም እንነይት ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ لكم في الموت معتبر أليس الموت موئلنا فأين الخوف والحذر فأين الخوف